ሰላም ጤና ይስጥልኝ የተወደዳችሁ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ተከታታዮቻችን ከአዲስ አበባ ኢሳት ስቱዲዮ የሚተላለፍላችሁ እኛስ ፕሮግራም አሁን ጀምሯል። በዛሬው እኛስ ፕሮግራማችን እኔ መታሰቢያ ቀጸላ ከአዲስ አበባ ስቱዲዮ፣ አሳይሽ ታምሩ ባልደረባችን ከአዲስ አበባ ስቱዲዮ፣ እንዲሁም ሰብለወርቅ ታደሰ ባልደረባችን ከአውስትራሊያ ብሪዝበን ከኛ ጋራ ናቸው። ሰብለ አሁን ትንሽ የቴክኒክ ችግር ስለገጠማት ሰዓት ቆይ ከኛ ጋራ እንደምትቀላቀል ተስፋ እናደርጋለን። እንግዲህ ይሄ ሳምንት ብዙ ዜናዎች የሰማን ባቸው ብዙ ጉዳዮች ያስተናግዳንበት ሳምንት ነው። እኛ እንደኛስ አዘጋጆች ሶስታችንም ከዛም ውጪ ያሉት ከጀርባዎችችን ያሉትም በጋራ ቁጭ ብለን ማህበረሰባችን በምን ነገር ላይ ትኩረቱን አይኑን እንዳያነሳ ማድረግ እንዳለብን አቅጣጫዎች ነው ሁሌ የምንመለከተው። ከዛም በተጨማሪ ደግሞ በሚደረገው ነገር ተስፋ መቁረጥ፣ ሀዘን፣ ብስጭት እንደው በአይምሮም ብዙ መረበሽ እንዳይኖር ያለው ነገር በእርግጥ እዛ ያደርሳል ሁላችንንም ይፈታተናል። እንደሱም ሆኖ እኛ ጠንክረን ሌላው ማህበረሰባችንን ይሄንን ጥንካሬ ማጋባት አለብን፣ መጽናት አለብን። ኢትዮጵያ ብዙ ነገሮች አልፋለች፣ ብዙ ፈተናዎችን አልፋለች። በቀን 30 ሺህ ህዝብ ተገሎባታል፣ ተጨርሶባታል፣ በጦርነት ብዙ ተፈጅቶባታል። ሁሉንም ግን አልፋ አሁንም ሀገር ነች። ስለዚህ ይሄንንም እንዳለፍነው እንደቀደመው እንድናልፍ እናንተንም እኛንም የምናጽናናበትና የምናበረታበት በዋናነት ደግሞ ፎከሳችን ትኩረታችንን በብዙ ነገሮች ሳንረበሽ አቅጣጫችንን ወደ አንድ ጉልህ ወደ ሆነው ችግር ላይ እንድናደርግ አጽንኦት የምንሰጥበት ፕሮግራም ነው። በዛሬው እንግዲህ የክቡር አቶ ገዱ አንዳርጋቸውን ቃለ መጠይቅ አይተን ነበረ። ትላንት ማታም በዕለታዊ ፕሮግራማችን ታይቷል በተወሰነ ደረጃ። እኛ ደግሞ በሌላው አንጋል ያየነውን የምንነጋገራቸውን ነገር ሁሉ በዛ ውስጥ አግኝተነዋል እና ከእንደዚህ አይነት ቦታው ላይ ካሉ ሰዎች ማስረጃ ሲመጣ ደግሞ መልካም ነው። ከነሱ ጋርና ሌሎችንም እናያለን። እንግዲህ በዚህ ንግግር ውስጥ ብዙ ነገሮችን አይተናል። ባንዳነት፣ መከፋፈል፣ በስርዓት አለመደራጀት፣ በፕሮፓጋንዳ መሸነፍና መረበሽ፣ እንዲሁም የህወሓት ወዳጆች በየአካባቢው የሚያደርጉት ስራ፣ የተሸናፊነት ስሜት በህብረተሰባችን ላይ እንዲመጣ የተደረገው ሴራ የመሳሰሉት ይገኙበታል። እንግዲህ በዋናነት መጀመሪያ ልናየው የሚገባው እኛም ቀድመንም በዚህ ሳምንት ልናየው የፈለግነው የመከፋፈልን ነው። እንግዲህ የተከፋፈለ መንግስት አይጸናም እንደሚለው በየአካባቢው መከፋፈላችን፣ በፕሮፓጋንዳ መመታታችን በተለይ ወሎ ላይ ዋጋ አስከፍሎናል። በጎንደርና በሌሎች አካባቢዎችም ተሞክሯል። ነገር ግን በአንድነት የመቆም ነገር ታይቶ ነበር። እሱ ነው ያሸነፈው። ጎንደር ላይ፣ ዳባት ላይ፣ ደባርቅ ላይ ያሸነፈው አንድነት ነው። አፋር ላይ ያሸነፈው አንድነት ነው። ወሎ ላይ ደግሞ መከፋፈል ነው እንጂ በአቅም ተሸንፈን፣ በጉልበት ተሸንፈን፣ በቁጥርም ተሸንፈን እንዳልሆነ ሁላችንም እናውቀዋለን። ውስጥ ያለው ባንዳ መብዛት፣ ለህወሓት ፕሮፓጋንዳ መሸነፍ፣ ራሳችን የመጣብንን ዋና ጠላት ትተን ወደ ጎን የምናየው ነገር የምንረበሸው ነገር በዚህ ደረጃ እንዲመጡ አድርጎናል። ይህንን በደንብ ዛሬ ልናየው ይገባል። መጀመሪያ ወደ አሳየሽ ነው የምሄደው። አሳየሽ በተለይ የመከፋፈሉ ነገር በተወሰኑ ሰዎች ተደራጅተው የሚታገሉትንም እንዴት አድርገው ከፋፋዮች ውስጥ ገብተው እንደበተኗቸው እና እንዴት ሌላኛውን የጠላት ኃይል አስገብተው በመሬት ላይ እንዳስገቡት አይተናል። እዚህ ጋር መጣልህ፣ መንግስት ትቶታል፣ አይሰማህም፣ ስለዚህ መዋጋትህን ተው፣ በዚህ በኩል ገብተዋል፣ አካባቢውን ተቆጣጥሮታል፣ ትተኸው ውጣ ብለው ህዝቡ ብን ብሎ እንዲወጣላቸው እና ከተማውን ያለማንም ተቀናቃኝ እንዲይዙትም የተደረገበት ሁኔታ ነው። እነዚህን ነገሮች እንዴት ነው ማየት ያለብን? አንቺስ እንዴት ተመለከት? እሺ፣ በመጀመሪያ አቶ ገዱ አንዳርጋቸውን ላርምሽ። ቃለ መጠይቅ አልነበረም፣ የደሴን ህዝብ ሰብስበው መድረክ ላይ ያደረጉት ንግግር ነው። ወደዛ እንመጣለን። እንግዲህ ቲፒኤልኤፎች መቼም በሴራ የሚስተካከላቸው እንደሌለ እናውቃለን። በዚህ ሳምንት የሆነው ነገር የሞት የሽረታቸውን አዲስ ጥቃት ለመጀመር ሲዘጋጁ የተዘጋጁት በጦር ብቻ ሳይሆን በፕሮፓጋንዳውም በመጀመሪያ ባንዶች አስርገው አስገብተው አሁን ወሎ አካባቢ ያለው ችግር እሱ ነው። የሚያሸብሩ በተለይም ባለፉት ጊዜያት አማራና አፋር ክልል ገብተው ያሳዩት የመጨረሻ ጭካኔ ሰውን ጭራቅ መጣብኝ ብሎ እንዲሮጥ ያደረገው ጭካኔ ነው። በመሀል ያስገቧቸው ሰዎች መጣልህ ብለው ያንን የተደረጉትን እነዛን የተደረጉ ድርጊቶች የሚያስታውስ ሰው በሙሉ ከነኚህ ሰዎች መሮጥ ብቻ ነው የሚፈልገው እና ይህንን ኦፌንሲቭ ለማድረግ ሲዘጋጁ ማአት ከ12 ዓመት እስከ 65 ዓመት ያላቸው ሰዎች በዚህ
human wave በሚባለው ማአት ሰው የሚያጋፍጡበት ግንባር አዘጋጅቷል። በሌላ ግንባር በቀላሉ በማሸበር የሚገቡበት የራሳቸውን ሰዎች አስረገው የማይሆን ወሬ ፕሮፓጋንዳ ባንዶች አስገብተው የሚገቡበትን አንተን አዘጋጅቷል። ይሄ ያሸናፊነት ስሜት ሰውን የተሸናፊነት ስሜት ከመጣን እንበላችኋለን ከመጣ ይበላችኋል የሚል ያሸናፊነት ስነልቦና በባንዶቻቸው በኩል አሰማርተዋል። ፈረንጁን አዘጋጅተውታል። ምናልባት በአውሮፕላን ድብደባ ቢደረግ የሐዋዜን አይነት ነገር እንዲደገምና በጥቅላላው ዓለም የኢትዮጵያ መንግስት ላይ እንዲነሳ ሌላ ያው የምናውቀው ነገር ነው። ፈረንጆች በከፍተኛ ደረጃ እየረዷቸው እንዳሉ ለማንም ግልጽ አይደለም ለማንም ግልጽ ነው። ይሄ የነሱ ጀግንነት አይደለም ከጉርጓድ ያወጣቸው የምናውቀው ጉዳይ ነው። በርዳታ ሰበብ ይሄው 400 ምናምን መኪና ሰራዊት የሚያመላልሱለት ከነደዳጁ ተተውላቸዋል። መጣራት ያለበት ነገር ነው እንጂ መሳሪያም እንዳስገቡላቸው ሰምተናል። ከየትም አምጥተው አይደለም እየተዋጉ ያሉት በሳተላይት ያገዟቸው ነው። የት ምን ቀዳዳ እንዳለ በከላከያው የት በምን ደረጃ እንዳለ ሲወጣ ቦታ ሲቀይር የሚሰጧቸው ኢንፎርሜሽን አለ። ጀግናው መከላከያ ሰራዊታችን ይሄንን ሁሉ ነው እየመከተ ያለው። ይሄ ሁሉ ይርዳታ ጦርነታችን ከነሱ ጋር ብቻ አይደለም። እነሱ እዚህ ድረስ ሊመጡ አይችሉም። የሚያገኙትን እርዳታ እያየነው ነው። እነዚህን ነገሮች አቀናጅተው ነው ኦፌሲቭ የጀመሩት። መጀመሪያ ለኢንተርናሽናል ሚዲያው ተወረርን ልንመታ ነው ልንጨፈለቅ ነው የሚል ሜሴጅ ልከው ማንንም ሳይደርስባቸው ገና ይመጣብናል ብለው ኢንተርናሽናል ኮሚኒቲው ካሜራውን አዘጋጅቶ ሳተላይቱን አዘጋጅቶ እንዲጠብቅ አድርገው በርግጥ በሳተላይታቸው በእነዚህ በተደረጉ የአውሮፕላን ድብደባዎች ከአራት ሰው የበለጠ የሞተ ሰው ማግኘት አልቻሉ። የፈለጉትን ያህል ሊያጋንኑት የፈለጉትን ያህል ማጋነን አልቻሉ። እና ወሎ አካባቢ የተፈጠረው ነገር ያልነው ነው። አቶ ገዱ ምንድነው ያሉት? ሁለት ጥሩ ምሳሌዎች አንስተዋል። ለምሳሌ አሉ ወልዲያ ከመያዙ ትንሽ ጊዜ በፊት ከየት ነው ያሉት? በጭፍራ በኩል ወደ ትንሽ መሳሪያ ቀንሶ ያንን አካባቢ ለመከላከል መሳሪያ ይዞ ቶሎ ሊደርስ የሚሄደውን የመከላከያ ሰራዊት ጭፍራ አካባቢ ያሉ ወጣቶች እንዳያልፍ አስቆሙት። የት ነው የምትሄዱት? እኛ መሳሪያ ያስፈልገናል። በተመሳሳይ ሁለት ቀን በሙሉ ሲያቆሙት መከላከያ ሰራዊቱ እነሱ ላይ መተኮስ አልፈለገም። እነሱ ከነሱ ጋር መጣላት አልፈለገም። በቀላሉ ወልዲያ ሊያዝ ይችላል። ሌላ የጠቀሱት ምሳሌ አለ። አንድ ከተማ እንደዚሁ አንድ የባቡር ስራ ፕሮጀክት ያለበት ይሄ ካምፓኒ ከ200 በላይ መኪኖችና ሌላ የባቡር መሳሪያዎች ያሉበት ግቢ ነውና ሰራተኞችና አመራሩ ተመካክረው ያንን መሳሪያ የቲፒኤልኤፍ ሰራዊት ሳይደርስ ለማሸሽ በሚሞክሩበት ጊዜ የሆኑ ወጣቶች እነዚህ ወጣቶች እንላችሁ ቀድም ወልዲያም መከላከያ ሰራዊትን ያቆሙት ኢኖሰንት የሆኑ እኛም እንዋጋለን የሚሉ ሲሆኑ እነሱ ውስጥ ግን ሰርገው የገቡ 2-3 የቲፒኤልኤፍ ቅጥረኞች ነበሩ። እነሱ ናቸው ያሳበዷቸው ወጣቶቹን። አሁንም እንደገና በዚህ በባቡር ፕሮጀክት በባቡር ካምፓኒ ውስጥ የተወሰኑ ወጣቶችን እንዋጋለን አገራችንን ንብረታችንን እናድናለን የሚሉ ይሄንን እነዚህን መኪኖችና መሳሪያ ከዚህ ግቢ አታወጡም ብለው ሰራተኞቹን ከለከሏቸው። አረባካቹ ለናሸሻቸው ነው እንዳይዘረፉ ነው ሲሏቸው የለም ይሄ የማይሆን ውጅንብር መፍጠር ነው ብለው እነዚሁ ወጣቶች እነዚህን ሰራተኞች ባዶ እጃቸውን እያነሱ እንዲወጡ አደረጓቸው። ከዛ በኋላ ከስንት ቀን በኋላ መጥቶ ቲፒኤልኤፍ እነዚህን 200 መኪናዎችና በሙሉ ማሽነሪዎቹን ዘርፎ ወሰደ። በኋላ እነዚህ እዛ ተቀላቅለው ሲረብሹ የነበሩ ወጣቶች ቲፒኤልኤፍ ከተሞቹን ከያዘ በኋላ ደንበኛ ጋሻ ጃግሬ አጋፋሪ ሆነው ተገኙ እዛ። እና ወጣቱን እዛ አካባቢ ወጣቱንም ከልቡ መሞት የሚፈልገውን ከልቡ መርዳት የሚፈልገውንም እነቲ ፒኤልኤፍ ያቀላቀሉ ሰዎች ያስገቡ እንደዚህ ያደረጉ በዚህ ሁኔታ ከተሞች እንዲያዙ ትንሽ ሰዎች ከተሞችን እንዲይዙ ወጣቶቹ ምንድነው የሚያርጉት? 1-2-3 ሰርጎ ገቦች የነሱዎች ምንድነው የሚሉት መከላኪያው
ጥሎ ሊወጣ ነው አሳልፎ ሊሰጠን ነው ሊሰጣችሁ ነው አይልም የነሱ ሰዎች ናቸው ግን ራሳቸው ነው ጥሎ ሊወጣ ነው ይውጣ ከፈለገ መሳሪያውን እኛ አስቀርተን ራሳችን እንዋጋለን እንጂ መሳሪያ ይዞ እንዳይወጣ ብሎ ያስተባብራል እዛ ያለውን አከባቢ ይሄን ወሬ ኦሬዲ በዛ አከባቢ መከላከያ አሳልፎ ሊሰጠን ነው የሚል ካሰሩ በኋላ ህዝቡ ሆ ብሎ ተነስተው አትወጣም ከወጣ ደግሞ መሳሪያን ጠለ ሂድልና በነዛ ሰዎች ባመጡት ሴራ መሸወድ ማለት ነው ፈልገው ካይሆን መሸወድ የባብሩንም ቃ እንደዚህ ነው ጥለው ሊሄዱ ነው እኛ ነገር ሊጠቅመን ይችላል ምናምን ብለው እዛ አከባቢ ላይ የሚደረገው ነገር ለጠላት አሳልፈው ሊሰጧቹ ነው በሚል ፕሮፓጋንዳ ወጣቱ ለህዋት በሚጠቅም መልኩ ማሰለፍ ማለት ነው ሌላው ግን ወጣት እዛ የተሸወደ ነው የጠቀመ መስሎት ነው ሱክሌር ለማድረግ ትክክል እሱን እኮ ነው ማለት ብዙ እኮ በርግጥ ተቆርቆሮ በርግጥ ንብረታችን ለምን ይሸሻል መሳሪያ ስጡን አሁን በየአካባቢው አማራ ክልል ምን ሰማው መሳሪያ ስጡንና ራሳችን እንከለከለ ምክንያቱም ይሄ የሚወራው ፕሮፓጋንዳ መከላከያ አሳልፎ ሊሰጣችሁ ነው ሊያስመታችሁ ነው ሊያስጨርሳችሁ ነው የሚለው ወሬ አምኖ መሳሪያ ስጡን ይያለን ያለው ወጣቱ ግን ያልተደራጀና እንደዚህ በሰርጎ ገብ የሚረበሽ ባንድ እስር ባንድ ኮማንዶ ስር የማይታዳደሩ አደረጃጀቶች ሁልጊዜ አደገኛ ነው የሚሆኑት እና እነ ቲፒኤልኤፍ በዋናነት ጦራቸውን ጀግንነታቸውን ተማምነው አይደለም የሚመጡት ያደረጉት ዝግጅት ይሄ ጦር ከፈታው ወሬ የፈታው አይነት ሰው መሃል ከፍተኛ ወሬ አስገብተው ፕሮፓጋንዳ እዛ ውስጥ ያለውን በብዙ ባንዶቻቸው ከፋፍለው በርግጥ ወሎ አካባቢ በጣም ብዙ ባንዳ እንዳላቸው ነው የሚታወቀው ሌላውን እንዳይተባበር ከፋፍለው መሃል ሀገር ያለውን እንኳን አሁን እዚህ አካባቢ ሰሞኑን ያለውን መጥፎ መንፈስ በወለጋ የተደረጉ ግድያዎች በመንሻንጉል በኩል የተወሰኑ ሰዎች ሰርጎ ማስገባት ይሄ በጣም የተቀናጀ ባለፈው ሳምንት እንዳልነው በአንድ ጊዜ ኃይል ያለው ወደፊት ገፍቶ የሚመጣ ወለጋ በተደረገው ግድያ ምክንያት ህዝብ መንግስት ላይ የነበረው ጥርጣሬ ያለው ስቲል መንግስት ላይ ምሬት እንዳይተባበርና አንድና አንድ ጠላቱ የሆነውን ቲፒኤልኤፍ ላይ እንዳይዘምት እንደው እስካሁን ድረስ ካየ ነው ተኩሰው ካሸነፉት በወሬ ያሸነፉን ነው የሚብሰው እና አቶ ገዱ በጣም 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 ደጋግመው አስረግጠው አቶ ገዱ ኖርማሊ ብዙ በመናገር አይታወቁም ዝምተኛ ናቸው ከጀርባ ነው የሚሆኑት አንግሪ ሰው አይደሉ ትናንትና ግን ያየንባቸው እንትን መንተክተክ እዛ አካባቢ ያለው ውጅንብር ጀግንነት ሳይንሰው በመተባበር ጦት በባንዶች ሰርጎ መግባት በወሬ በመፈታት የደረሱብን ያሉ ሽንፈቶች በጣም የሚያናድዱ ናቸው ግን እሱም ቢሆን ሰሞኑን ባሰቡት ደረጃ መጥተው እነጌታቸው ረዳ ትንሽ ነው የቀረን ደሴ ለመግባት አዲስ አበባም ለማግባት ሲሉ ሲፎክሩ የነበረው ያው እንዳልኩት በፈረንጆቹ ተማምኖ ነው በእነሱ ጀግንነት አይደለም ፈረንጆቹ መንገድ እየመሩ ይወስዱናል ብለው ነው አሁን በመከላከያ ሰራዊታችንና በዛ አካባቢ ጀግንነት ለማቆም ተችሏል ይሄ ግን በጣም በጣም እየፈተነን ያለ አደገኛ የሆነ ነገር ይሄ ተቆርቋሪ መስለው የሚነግሩን ነገር አሁን ለምሳሌ መከላከያውን ለመከፋፈል የሚከድበት መንገድ መንግስት ላይ አማራው እንዲያልቅ የሚፈልግ ፓርት አለ የሚባል ነገር አለ እኔ እምጠይቀው ጥያቄ አሚን እውነት ነው ብላችሁ እንኳን ያመናችሁ ሰዎች ካመናችሁ እንኳን ሶ ምን ይደረግ ከመንግስት ጋር ጦርነት እንግጠም ለይሄ ለዚህ ህዝብ የሚያዋጣው እሱ ነው ከጀርባው ከቲፒኤልኤፍ ጋር ከፊለፊቱ ከመንግስት ጋር መጣላት ነው የሚያዋጣው ነገር እንደው ወደናንተ እንኳን بنመጣ እንደዚህ የምትሉ ሰዎች አማራው እንዲያልቅ ተፈልጓል እንዲዳከም ተፈልጓል የምትሉ ሰዎች እንኳን እውነት ነው ብላችሁ ለራሳችሁ ብትነግሩት ይሄ አዋጭ ምክር ነው ወይ ዛሬ መንግስት ላይ መረባረብ እነቲ ፒኤልኤፍን በጃዙር ማገዝ አይደለም ወይ እና እንደዚህ አይነቱን ነገር ሰው ዝም ብሎ ቆም ብሎ አስቦ አንድና አንድ ሁላችንም በሰላም የምንኖረው ሀገርም ቆማ የምትሄደው ቲፒኤልኤፍ የሚባል ጠላት ሲያልቀለት ብቻ ነው ከዛ ውጪ ሌላ መፍትሄ የለም ለከነ ሁሉ ነገር በዛ ጋ ተያይዞ ነው የመጣው ይሄ አቆ አማራው ኦሮሞ እንትኑ ይያለን እንደዚህ እንከፋፈልም ምንጩም መስራቹም ፈጣሪው ጣሊያንም ቢሆን ምንጩና መስራቹ ግን
ያው ህዋት ነው። አሁን ህዋት በሌለበት እንኳን በዛ ጉዳይ እንድንባላ የሚደረገው በእነሱ አስተባባሪነት። ሆኖም ግን እኔ አንድ ጥያቄ ያለኝ አንቺም ባልሽው ላይ ቀደም መጀመሪያ ላይ የተከፋፈለ መንግስት አይጸናም ብያለሁ። መንግስት ስራይ ብሎ አማራን ለማጥፋት ነው የተፈለገው ቢባል ይሄን እንኳን የሚያምኑ ሰዎች ቢኖሩ ቢታመን እዛ ላይ ክፍተት አለ ቢባል ወይም አማራ ክልል ያሉት አስተዳዳሪዎች ቸልተኝነት ስንፍና አለ ቢባል መፍትሄው ምንድነው የሚለው ላይ ነው አንቺ እንዳልሽው። ከዚህ በፊት በነ ዶክተር አምባቸው በእናቶ አሳምነው ግድያ በዛ ክልል ውስጥ የመጣው ተጽዕኖ ውድቀት እጅግ ከፍተኛ ነው። እንደውም ዛሬ በዚህ ደረጃ የመጣው ፈተና ከዛ ግድያ ጋር ተያይዞ ክልሉን በጣም አዳክሞታል እንጂ ከዚህ በላይ መሆን ይችላል የሚል ነበር ነው ሐሳቤ። በዛ ወቅት የነበረው በለው በለው የሚባለው ክፍያ ክልሉን አዳከመው፣ ብዙ ሰዎችንም ጎዳ፣ ክልሉን በጣም ጎዳው። አሁንም በዚህ ጦርነት ላይ ዙሪያውን ተከቦ ያለን አካባቢ በእንደዚህ አይነት ክፍፍል የት እናደርሰዋለን የሚል ጥያቄ ነው። ብዙ ነገሮች ሰማለሁ፣ በጎንደርም ባለፈው ሲሄድ፣ በዚህ በወሎም እንደዚህ ያለ እንደዚህ ያለ ሰው ከሚያስተዳድረው ወደድንም ጠላንም ከሚያስተዳድረው አካል ጋር ካልተባበረ ከውጭ የመጣ ጠላትን ሊያሸንፍ አይችልም። ችግር ካለ በውስጥ ተቀምጦ መተቻቸት እንዳስፈላጊነቱ መነጋገር ነው እንጂ ከዚህ ዘለን እንከፋፍለዋለን በለው በለው የሚለው ፖለቲካ ለዛ ክልልም ለሀገርም አይጠቅምም። ስለዚህ ይሄንን አሁን ልንባንንበት፣ አሁን ልንነቃበት ይገባሉ። ያሉ ችግሮችን የምንችላቸውን መቻል በሆድ መያዝ፣ የማንችላቸውን ደግሞ ፊት ለፊት ከሰዎቹ ጋር ከአመራሩ ጋር ቁጭ ብሎ መምከር፣ መተቻቸትም ካለ መተቻቸት እንጂ አሳልፎ ለሌላ ጠላት እንደዚህ አይነትን ክፍፍል መስጠት ዋጋ እያስከፈለን ወሎ ላይ እና እዚህ ላይ ሀሳብ እንድትሰጪ ነው አሳሽ። በደንብ ልናየው የሚገባን ያዋጣናል አያዋጣንም፣ ክልሉን ያዋጣዋል አያዋጣውም። እንደዚህ አይነት ፖለቲካ መሰራት ካልቻለ እነሱ በፖለቲካ ሁሌ እየበለጡ በሴራ እየበለጡ እኛ በስሜት እየሄድን ዋጋ እየከፈልን ስለሆነ አስተያየት እንድትሰጭበት ነው። በዚህ አጋጣሚ ተመልካቾቻችን፣ አድማጮቻችን ሰብለ ተሳክቶላት ከኛ ረጋ ገብታለች። ከእሷ ጋር ቀጥታ ወደ ሰብለ ነው የሚሄደው። አሁን ወደ አሳይሽ አጠር ባለ አስተያየት እንለፍ። ኦኬ መቲ፣ በቀጥታ መልሴ በፍጹም አያዋጣንም። ክልሉም አያተርፍም፣ ሀገርም አታተርፍም። እነኚህ ሰዎች እኮ ጉልበት አግኝተው ከገፉ አማራ ክልልና አፋር ክልል አይቆሙም። አማራ ክልልና አፋር ክልል አሁን በቀጥታ የሚያገኟቸው ተዋሳኝ ስለሆኑ ነው። አፋር በዋናነት ትልቁን ጉሮሯችንን ለመዝጋት የጅቡቲን መስመር ለመዝጋት እየሄዱበት ያሉበት መንገድ ነው። አማራ ክልል ደግሞ ወደ መሀል ሀገር መሸጋገሪያቸው ነው። አማራ ክልል ሲከስር ሀገርም እየከሰረች ነው የምትመጣው። እነሱ እዛ የሚቆሙ አይደሉም። ስለዚህ በመጀመሪያው የጥበብ ሁሉ መጀመሪያ ጠላትን ማወቅ ነው። ጠላትን ማወቅ ነው። በቃ ጠላቴ ለጊዜው ማን ነው? ሁሉም የሚያጠፋ ሁሉ እኔ ሳቦታጅ የለም ብለን ልንክድ አንችልም። በተወሰነ ደረጃ በዚህ መንግስት ውስጥም ምናልባት በሰራዊት ውስጥም አማራ ክልል ውስጥም በብዛት በገንዘብ የሚገዙ በዘረኝነት የታጠሩ ሰዎች የሉም ማለት ነው። ግን እኛ ግን መሆን ያለበት ይሄንን የሚዋጋው አካል መሆን አለብን እንጂ ይሄንን እየተገዳገደ ያለውን የመንግስት አካል አብረን የማዋከብ ስራ አይደለም መስራት ያለብን። ይሄን ማን ይፈልገዋል? ቲፒኤልኤፎች ይፈልጉታል፣ ፈረንጆች ይፈልጉታል። ጉዳቱ ለማን ነው? ለሁላችንም። የጋራ ቤታችንን የማቃጠል ነገር፣ የጋራ አገራችንን የማፍረስ ነገር ነው። በብልሃት መሄድ ያለብን ጊዜ ነው። እነ ቲፒኤልኤፎችን መቼም ብንወድም ብንጠላም በሴራ ልንደርስባቸው አንችልም። በሴራ ተወልደው በሴራ ያደጉ ውሸት የማያልቅባቸው፣ ተንኮል የማያልቅባቸው፣ ጭካኔ የማያልቅባቸው፣ ርኅራኄ የሌላቸው ናቸው። ስለዚህ ህዝብ ማድረግ ያለበት ሰላዩንም ሪሊ ነቅቶ መጠበቅ፣ ጎኑን፣ ኋላውን፣ ፊቱን መቆጣጠር፣ ሰላይ ሲገኝ የማያዳግም የጭካኔ እርምጃ መውሰድ ልክ እነሱ እንደሚያደርጉት። በቃ በአሁኑ ጊዜ አገሩን አሳልፎ የሚሰጥ ሰው የሀገር ጠላት ነው። ሰው ቢሞት ሰው ይተካል፣ አገር ቢሞት አገር አይተካም። በቃ እንደነዚህ አይነት ሰዎች ላይ የማያዳግም እርምጃ መውሰድ፣ በፕሮፓጋንዳ አለመረበሽ፣ ሁል ጊዜ ቆም ብሎ መጠየቅ፣ ለምንድን ነው ሰሞኑን እንዲህ አይነት ፕሮፓጋንዳ የሚመጣው? ምን ለማድረግ ነው? እነማን ናቸው ይሄን የሚያደርጉት? ሪሊ አንዳንድ ጊዜ ለሀገር ይቆረቆራሉ የምንላቸውም አክቲቪስቶች በክህደት በባንዳነት የማንጠረጥራቸው እንኳን ሰለባ ውስጥ ገብተው
ሌላውንም ሲያደነጋግሩና ያለን አው ችግሮች አሉ። ይሄ ሽግግር ቀላል ሽግግር አይደለም። እዚህ መንግስት ውስጥም ችግር ያለባቸው ሰዎች አሉ። የምንክደው አይደለም። አሁን ግን ዋናው ኮንሰንትሬሽናችን አይናችን ከቲፒኤልኤፍ ላይ መነሳት የለበትም። ሌላው መሸሽ፣ ለምሳሌ መሸሽ አሁን በመሸሽ የሚፈጠረው ገና ባልተረጋገጠ ፕሮፓጋንዳ ወይ መጣል ይሄን ቢረጋገጥስ እንዴ? እነኚህ ሰዎችን እስከ የት ድረስ ነው መንሸሻቸው? እየሸሸን ስንመጣ እኮ እስከ አዲስ አበባ እየተከተሉ ነው የሚመጡ። ማድረግ ያለብን ወጣቱ ጉልበት ያለው በተደራጀ ፎርሙ ኮማንዶ ባለው እዝ ባለው መልኩ መከላከያውን ልዩ ኃይሉን እየተቀላቀለ ጉልበት ያለው መዋጋት እነኚህን ሰዎች፣ ጉልበት የሌለው ቁስለኛ ማንሳት፣ በየሆስፒታሉ ሄዶ ቁስለኞችን ማጠብ ማከም በሚችለው ገንዘብ ያለው በገንዘቡ፣ እህል ያለው በእህሉ። አሁን ለምሳሌ ህዝብ ከተሞቹን እየለቀቀ ሲሸሽ ኢቭን ልዩ ኃይሉና መከላከያው ለሚበላ ነገርም ይቸገራል። ህዝቡ ነው እየቀለበው ያለው። እና ይሄ በወሬ እየተፈታን ያለነውን ነገር በጣም በጥንቃቄ ማየትና ጠላታችንን ማን እንደሆነ ዋናውን ጠላት ካላሸነፍን ድረስ በፍጹም የትም እንደማንደርስ፣ ከጎን የምንጎሻሸመው ነገር መንግስት ላይ ያለንን ቅሬታ ማቆየት እንችላለን። ቲፒኤልኤፍ እናሸንፍና ከዛ በኋላ እንደርስበታለን። አሁን ግን በፍጹም የሞኝ ፈሊጥ ነው እንደዚህ አይነት ነገር። እሺ፣ እዚህ ላይ አሁን ቅድም ያልሽው ነው አቶ ገዱ አንዳርጋቸውም ያሉት ነገር አለ። በየቦታው ወጣቶች ይደራጃሉ። የእውነትን መታገል የሚፈልጉ፣ ከተማቸውን ማስጠበቅ የሚፈልጉ፣ ሀገር መጠበቅ የሚፈልጉ ይደራጃሉ። ከዛ ሰርጎ ገቦች ይመጡና ከነሱ ጋር አደራጅ ሆነው ይመጡና ከዛ እነሱን ወደ አላስፈላጊ ቦታ እየነዱ ለመውሰድና ትግሉን ወደ ላይ አቅጣጫ ለማስቀየር ወይም ለማክሸፍ ብዙ ስራ ይሰራሉ። ይሄ እኮ ከመንግስትም እኮ ቸልተኝነት አለበት። እነዚህ ልጆች የሚሰበስባቸው በስነ ስርዓቱ ካለ፣ አሁን አቶ ገዱ ለምሳሌ ወደ መከላከያው ወደ ልዩ ኃይሉ ተቀላቀሉ ተብሏል። እሱ በደንብ እየተሰራ ነው ወይ? የኔ ጥያቄ ነው። በደንብ እየተሰራ ነው? ይህን ሁሉ ወጣት አሰባስቦ በዚህ መልኩ በአንድ ቅጽ ስር በአንድ በተደራጀ ኃይል በደንብ ማሰለፍስ እየተሰራ ነው ወይስ የሚሰበስበው ያጣው ነው? ማህበረሰብ በአንድ ወቅት ይሰባሰብና ከዛ ሰርጎ ገቦች መጥተው ይጠልፉታል ማለት ነው። በአላስፈላጊ መስዋዕትነት እንዲከፈል ያደርጋሉ። እና እሱ ጋር ያለን ክፍተትም መንግስት ሊሰራበት ይገባል፣ የክልሉ የሚመለከታቸው አካላትም ሊሰሩበት ይገባል ብዬ ነው የማስበው። በዚህ ደረጃ ህዝቡ በወሬ በፕሮፓጋንዳ እነሱ ውስጥ ለውስጥ አብሮ ገብተው ይህን ሁሉ ስራ ሲሰሩ በመሀል ዝም ብሎ ማየትም እና በዛ ጋራ ሊመጣጠን የሚችል ነገር አለመስራት፣ ይሄ ነገር የተረዱ ሰዎች ደግሞ ወጥተው እንዲህ ነው ንቃ ወገኔ ብሎ አለመስራትም ለእንደዚህ አይነት ችግርም ዳርጎናል ብዬ አስባለሁ። ሰብለ አሁን መታለች። እኛ ስለ መከፋፈል ነው እየተነጋገርን የነበረው። በወሬ በፕሮፓጋንዳ የተከፋፈለው ነገር ነው አሁን እያሸነፈን ያለ ነው እንጂ በጦርነት ተሸንፈን አይደለም። ይሄ ነገር በተለይ አማራ ክልል ላይ እየተደረገ ያለው ነገር እነሱን እየጠቀመ ስለሆነ ክቡር አቶ ገዱም ያሉት በኢንፎርማሌ ሳይሆን ፎርማሌ ተደራጅተ በአንድ ቅጽ ስር ሆነ በአንድ አቅጣጫ ሁን እንጂ በዛ በዚህ እያልክ ለባንዳዎች መሳሪያ ትሁን የሚል አንድምታ ነው ያለው እና እሱ ላይ አስተያየትሽን ሰተሽ ይህንንም ነገር ይዘን ደግሞ በየከተማው በተለያየ አካባቢ የምናራግብ ሰዎችም አለን። አዎ፣ ስሜት ውስጥ ትገቢያለሽ። እዛ ቦታ ላይ እየተደረገ ያለው ቁልፍ ነገር እንቆቅልሹ አይገባሽም። ሆኖም ግን የቱ ነው የሚያዋጣን የሚለው ላይ አስተያየትን እንድሰጥበት ነው ሰብለን። እሺ መቲ አሳየሽ፣ አድማጮቻችንም ሰላም ለማለት እፈልጋለሁ። አይ ቲንክ እኔ ምንድነው መሰለሽ፣ አሁን ይህን ሳየው የእሳቸውን ንግግር ስናይ እኛስ በዚህ በእኛስ ፕሮግራም ላይ እንደው ለባለፉት ኦልሞስት ጦርነቱ ከተጀመረ ጊዜ ጀምሮ ስንደጋግመው የነበረው ስንናገራቸው የነበሩ ነገሮች አሉ። እኔ ሶስት ነገሮች ክፍተት ነው የሚታዩኝ። ማለት አንድ ግልጽ ሆኖ የወጣው ያው እኛ ከምናየው ከምንሰማው ተነስተን ነው ምለው አስተያየታችንን የሰጠንበት ምክር ሀሳባችንንም ህዝቡንም ማንቃት በሚለው ተደራጅ አንድ ላይ ቁም እያልን ስንነጋገር የነበረው ማለት ነው። ግን ይሄኛው ምንድን ነው ያጸደቀልን ወይም ያሳምምለው ሚዛን እንዲሰጣ ያደረገው ይሄ ንግግር ብዬ ሳስብ ጠላቶቻችንን ቁልጭ አድርጎ ያሳየ ነው።
ህወሓት አሸባሪ የህወሓት ቡድን እና የእሱ ጉጅሌዎች እኔ እስከሚመስለኝ ኦነግንም ጨምሮ ከኦነግም ውጪ በቤኒሻንጉል ላይ ባዩ እንዲሁም ደግሞ በአማራ ክልል ውስጥ ያሉ በክልላት መንግስታት ውስጥ የተሰነቀሩ ከነሱ ጋር ማለት በህወሓት ጊዜ ህወሓት ኢትዮጵያን ሲመራት በነበረበት ውስጥ ጊዜ ትርፋቸው ህወሓት በሌብነት የሆኑ ሰርተው ደክመው በእውቀታቸው ሳይሆን በሌብነታቸው በአድርባይነታቸው ስልጣን ውስጥ ያሉ አሉ። ይሄ ምርጫው ከመምጣቱ በፊት ምርጫው ተመርጠው ተወዳድረው እንደ ማንኛውም ሀሳብ ሸጠው በሀሳብ ገበያ ላይ ትርፍ እናመጣለን ብለው ያላሰቡ በየክልሉ ያሉ፣ ይሄን ስንል አማራ ክልል ውስጥም አሉ፣ ሌሎች ክልሎችም ውስጥ እኔ ይጠፋሉ ብዬ አላምንም። ይህን በጣም ግልጽ መሆን አለብን። አግበስብሰን ነው የመጣ ነው፣ ለውጥ ነው ያለው፣ መደመር በሚባል ሂሳብ ውስጥ ነው። ይሄ የትናንትናው ከህወሓት ጋር ሲሰራ የነበረው ቡድን ራሱን ቀይሮ ኢትዮጵያ የምትባል መቀጠል አለባት ብሎ ቁርጠኝነቱን ብሎ የመጣው ግን አግበስብሷቸው የመጡ ነገሮች አሉ። ያን የማጽዳት ነገር ነው። እኔ እንደ ውሃ ነው የማየው። ለምሳሌ ውሃ ዝናብ ይዘንባል። ከዝናብ ሲዘንብ ከላይ ሲመጣ ንጹህ ነበር። ከዛ በኋላ ግን ዙሪያ ውስጡ ያሉ ነገሮች አሉ። እንደወረደ ለምሳሌ ከመሬት ላይ አንስተን መጠጣት ብንሞክር ብዙ አይነት ባክቴሪያዎች፣ ብዙ ሌሎች ነገሮች አብሮ ተገተልትለው ህመማችንን፣ ጤንነታችንን የሚያውኩ ይኖረዋል። ውሃው በራሱ አይደለም ችግሩ፣ ውሃ ውስጥ ያሉት ነገሮች ግን ጤንነታችንን ያውካሉ። ልክ እንደዛ ሁሉ ለውጡ ከመጣ በኋላ ጥርስ ለጥርስ አንገት ለአንገት ተናንቀው ለውጡን እውን እንዲሆን ያደረጉ አሁንም ድረስ እምነታችንን ያላጡ በጣም ሪስፔክት ትናንትናቸውን እየካሱ ያሉ እንዳሉ ሁሉ ውስጥ ለውስጥ ኦርጋኑ እንዳለ ቦዲ ኦፍ ኦርጋን የሚባለው ይሄ የእነሱ የፓርቲው መዋቅር ውስጥ ያለ ካድሬ አድርባ ያንኑ ነው ጎትኩቶ ጎልት ነው አክተልት ላይ መጡት። ስለዚህ ይሄ በየጊዜው እንቅፋት እንደሚሆን እነሱም ራሳቸው የሚያውቁበት አይመስለኝም በአንድ መልኩ። እና ይህን የማጥራት የመጀመሪያው ኃላፊነት እኔ መንግስት ውስጥ ያለ ምክንያቱም ከውጭ ካለው ይልቅ አውትሳይድ ካለው ይልቅ መንግስት ውስጥ ያሉት መቃዋቅር ውስጥ ያሉ ሰዎች ይሄ ሊሆን እንደሚችል ሊያሳምም ለውጡን ሂደቱን ጤንነቱን ሊያስተጓጉሉ እንደሚችሉ በማሰብ ህዝቡን በማንቃት እና በማደራጀት ደረጃ ጉድለት ይታያል። ጎንደር ላይ ህዝቡ ጨክኖ ወገቡን አስሮ ወዴትም አልሄድም ማቀዬን መንደሬን አለቅም ብሎ ስለሄድ ነው። ለምንድን ነው ወሎ ላይ ከዚህ የተለየ የሆነው ስንል እንትኑ የሶሻል ሜካፕ ራሱ ወሳኝነት አለው ብዬ ነው የማስበው። የዛሬ ሳምንትም ተነጋግረናል። ትንሿ ሌላኛው አዲስ አበባ ማለት ነች። ወሎ በዙሪያው ብንመለከት በጣም ብዙ ብሔር ብሔረሰብ የሚኖርባት ስፔሻሊ አማራው፣ ትግሬው፣ አገው እንዲሁም ዋግ ምህራው ሌላውም በጣም ተደባልቆ ያለበት በሚገርም ሁኔታ ደግሞ አማራውና የትግራይ የሆነው አፋር የሆነው ደግሞ በብዛት የሚኖርበት ነው። ስለዚህ ወንድሙም ሊሆን ይችላል፣ አንደኛው የአንደኛው ማንነቱ በልጦበት ለሌላኛ ያደረበትም ሊሆን ይችላል። ስለዚህ የዛ የሜካፕ ችግሩም እሱም ራሱ አንድ ተግዳሮት ይመስለኛል እኔ ስመለከተው ማለት ነው። እና ነገር ግን በጠላት ላይ ቁርጠኝነት መኖር አለበት። ለምንድን ነው ከዚህ በፊትም ብለናል፣ ወለጋ ላይ፣ ቤኒሻንጉል ላይ፣ ሌሎች አካባቢ በሀረርም በሌላም ቦታ ስንመለከት በአብዛኛው ከዚህ ከወሎ ጋር ተነስተው በሌሎች የኢትዮጵያ ክፍል በድርቁ ጊዜ ሄደው የሰፈሩ ሰዎች ላይ ነው ያነጣጠረው። ንጹሐን ግድያ ነው። ፔን አለ፣ ቁስል አለ፣ እምነት የማጣት ችግርም አለ። አሁን ተፈናቅለው ወደዛም አካባቢ የሄዱ ሰዎች ብዙ እንደሚኖሩ ገምታለሁ። እና ይሄ ሁሉ እርጅብኝ የመጣባቸው እንዲህ አይነት መንግስትንም እንዳያምኑ ለህወሓትም እንዳይሆኑ ግን ራሳቸውንም ደግሞ በአግባቡ እንዳያደራጁ የሆኑበት እንዳለ ነው የሚሰማኝ። የህዝቡ ከምንም በላይ ኤቢሲዲ ወይም ምንድን ነው የጠላት የመጀመሪያ የመኖሪ ዋናው ችግር ማን ነው ብሎ ማወቅ አለበት። ይሄ መንግስት ከመጣ ገና 3 ዓመቱ ነው። ህወሓት የሚባለው አሸባሪ ቡድንና ጉጅሌዎች ግን ለባለፉት 30 ዓመታት በዚህ ማህበረሰብ ላይ በብዛት ኢንሴኪሪቲ ወይም ደግሞ ሰላም እንዳይሰማው መረጋጋት እንዳይሰማው ማደህየት ነው የተያዘው። ምክንያቱም ጥሮ ግሮ በሄደበት አፍርቶ በሄደበት ቤተሰቡና ማህበረሰቡ አድርጎ የሚኖር ማህበረሰብ ነው። ስለዚህ የዚህ ማህበረሰብ ህልውና ነው ፈተና ውስጥ የከተቱት። እና ይሄንን ግን ስንመለከት ከዚህ ጀርባስ ምንድን ነው ያለው? በታሪክ አካባቢው ይሄ አሁን የምንላቸው ቦታዎች ታሪካዊ እንድምታውስ ምንድን ነው ብዬም እያየው ነበር፣ እሳቸው ካሉትን በተጨማሪ ማለት ነው። አንደኛ የአካባቢ ብዙ ጊዜ ለጦርነት ተጋላጭነት አለው። በሁለት በኩል እሳት የመበላት እድሉ በታሪክም በደርግም ጊዜ ብንሄድ፣ በኃይለ ስላሴ በጣሊያን ጦርነት ጊዜ እንዲሁም ደግሞ በሚኒሊክም ከዛም በፊት ባሉ ጦርነቶች ስንመለከት ብዙ ጊዜ በሁለት ሳይድ እሳቶች የመብላት ነገር አለው። ብዙ ጊዜ
የአካባቢ በደንብ ሲጠነክር ኢትዮጵያ አሸንፋ የምትወጣበት፣ ነገር ግን ደግሞ እምነት እንዲሁ በጣም ሲንሸራተት ደግሞ በጣም ብዙ ዋጋ የምንከፍልበት ቦታ መሆኑ መታወቅ አለበት። ይህንን ነው ያሳየን። ስለዚህ የወሎ ህዝብ ከማንም በላይ ቀየውን መንደሩን ጥሎ የትም መሄድ አይችልም። ይሄ በጣም ግልጽ አድርገው ተናግረውታል። ግን እኔ እዚህ ላይ በጣም ሌላኛው ሚዛን እሳቸው የተናገሩትን በጣም ማለት ምርር ብለው ያወሩት ነገር እውነት ቢሆንም ግን የመንግስትን ድርሻ ህዝቡ ላይ ብቻ መደፍደፍም ተገቢ ነው ብዬ አላስብም። መንግስት ቀድሞ እነዚህን ነገሮች ማደራጃት አለበት። አደረጃጀቱ ላይ ራሱ በሽታ ካለ ማሳሰቢያ መስጠት አለበት። አይ ቲንክ እርምት ይወስዳሉ ብዬ አስባለሁ። ኦፍኮርስ በእንዲህ አይነት የለውጥ ሂደት ውስጥ ሪቮሉሽን ካላካሄድሽ በስተቀር እንዲህ አይነት የውስጥ ለውጦች ሲመጡ እንዲህ አይነት ዋጋዎች የመከፈላቸው ድል ሰፊ ነው። ሌላው ግን ስለመሸበር አጀንዳ ስለሚሰጡ ሰዎች በስነስርዓት ማወቅ አለብን። እኔ ሰሞኑን ራሱ ስመለከት አንዳንድ ጊዜ እንግዲህ እስክንድርን በአብረን እስክንድርን ባለቤቱን በጣም በቅርበት የማውቃቸው ሰዎች ናቸው። በጣም አዝናለሁ። በዚህ ታሪካዊ አጋጣሚ ውስጥ እዚህ ቦታ ላይ ላየው የማልፈልገው ወንድሜ ቢኖር እሱ ነው። እስር ቤት ሳይሆን ኢትዮጵያን ወደፊት በማሻገር ደረጃ ውስጥ አብሮ ቁጭ ብሎ መክሮ ሀሳቡን ከልምዱ የሚያካፍል ነው ብዬ የማምንበት ወንድሜ ነው፣ በብዙ መልኩ ማለት ነው። እና እነሱ በዛ ቤተሰብ ላይ ያለው ነገር እንደ ማንኛውም ኢትዮጵያዊ በይበልጥ ደግሞ በቅርበት እንደሚያውቅ ሰው ዛሬም የዚህ ግፍ ቀማሽ መሆኑ ያሳዝናል። አምሹር እስካሁን ድረስ ጊዜ መውሰድም አልነበረበትም፣ ግን የተለያዩ ነው መንገጫ ገጮች ኢትዮጵያ ውስጥ ስላለ የሰራውም ካለ ጥፋትም ካለ እውነታው ደግሞ እስከምናውቀው ድረስ በሱ ዳየት ላይ እውነቶቹ እስኪወጡ ድረስ መንግስት በህግ ጥበቃ ውስጥ እስካለ ድረስ ሁሉም አይነት ጥንቃቄና ድጋፍ ሊደረግለት ይገባል። እንኳን መምታት አይደለም መንገላታት የሌለበት ሰው ነው። ጊልቲ ሆኖ አጥፍቷል ተብሎ እስከሚረጋገጥ ድረስ ንጹህ ነው፣ ያ ነው የሚለው ህጋችን። ስለዚህ እኔም አሁን በዚህ ሰዓት ሳወራ ከተጠርጣሪነት ውጭ ሌላም ነገር አለ ብዬ አላምንም፣ ትክክልም ነው ብዬ አላስብም፣ ንጹህ ነው ብዬ አምናለሁ እስካሁን ድረስ። ምክንያቱም ፍርድ ቤት ወንጀለኛ ነው ብሎ እስካላለው ድረስ ማናችንም በዛ መንፈስ ልናስብ ይገባል ብዬ አላስብም። በዚህ ሂደት ውስጥ ደግሞ እንደ ኢትዮጵያም እንደ ዓለም አቀፋዊ ምንትን እሱ ላይ እየደረሰ ያለው በምንም ተአምር ህጉ ፍርዱ በዚህ ደረጃ ሊጓተት አይገባም፣ ትክክልም አይደለም ብዬ ነው የማስበው። እኔ በአንዳንድ መልኩ አስተሳሳሪ አድርገው ያሰሩት ነው የሚመስለኝ እንጂ የራሴ የሆኑ ነገሮች አሉ ሪዘርቬሽን በዛ ጉዳይ ላይ። ነገር ግን ይሄ ሰሞኑ ነው የመጣው የእሱን ስቃይ ለምንድን ነው የተፈለገው? አሁን መንግስት በዚህ ሰዓት እንደዚህ አይነት ብዙ ማለት ደጋፊዎች አሉት። የፖለቲካ ፓርቲ አመራር ውስጥ የነበረ ሰው ነው። በኢትዮጵያ የፖለቲካ ታሪክ ውስጥ ጉምቱ የሆነ ነው፣ በጆርናሊስቱም በፖለቲካውም ውስጥ ማለት ነው። እና ይሄን ሰው በዚህ ደረጃ ዝም ብሎ ለመጉዳት ይነሳል ብዬ ለማሰብ ይጠቅመዋል ወይ ብዬ እነሳለሁኝ። ለፖለቲካም ሆነ ለዲፕሎማሲ ይጠቅማል ወይ ይሄ ብዬ ሳስብ አይጠቅመውም። ማለት እንደ ማንም በዚህ ሰዓት ላይ ትርፉን ኢንተረስቱን እንደሚፈልግ አድርግ ይሄ አገረ መንግስቱን የሚያስተዳድረው ቡድን ብነሳ ለእሱ የሚጨምርለት 5 ሳንቲም ነገር አለ ብዬ አላስብም። ፖለቲካ ፋይዳው ዜሮ ነው የሚታይ፣ እንደውም ወደ ራሱ ድንጋይ እንደመወርወር አድርጌ ነው ማስበው። ስለዚህ ከዛ የተመጣ ሞቲቭ ነው ብዬ ለመቀበል የሚያስቸግረኝ ከዛ ተነስቼ ማን የማን ነው ሞቲቭ ግን ይሄ ማንን ይጠቅማል? ይሄንን ያደረጉ ሰዎች፣ እሱ ላይ ድብደባ የፈጸሙ ሰዎች፣ እሱን በእንግልት ውስጥ የከተቱ ሰዎች ምንድን ነው እነሱ ይሄን ያደረጉት? መንግስትን ነው? ህዝብን ለመጥቀም ነው ወይስ የማን ነው ከዚህ ተጠቃሚ ሲል፣ በዋናነት ህወሓት ተጠቃሚ ይሆናል። በዋናነት ኢትዮጵያን የሚያሸብረው ቡድን ተጠቃሚ ይሆናል። በዋናነት በዓለም አቀፍ ደረጃ ዱላቸው በደንብ አድርገው አርጭሚያቸው ለማንሳት የሚፈልጉ ኢትዮጵያን አንገቷን ደፍታ እንድትኖርና የእነሱ ባህሪያ እንድትሆን የሚፈልጉ እነሱ በጥብቅ ይፈልጉታል። ስለዚህ የመጣው ከማን ሳይድ ነው? የማንን ሀሳብ ለመበተንስ ጭምር ነው? አሁንም እንዳለው ነው። መርሳ ላይ፣ ወልዲያ ላይ፣ ሌሎች ቦታዎች ላይ የተከሰተውን አይነት ፕሮፓጋንዳ እና በመንግስት ላይ እምነት ወይም በተቋማቶቹ ላይ እምነት ማሳጠት ነው። በተወሰነ መልኩ ኢትዮጵያ ህዝብ እስከ ዛሬ ከነበረው በመከላከያው ላይ እምነት ማሳደር ጀምሯል። በተወሰነ መልኩ ሚዲያው ላይ እምነት ማሳደር ጀምሯል። በተወሰኑ መልኮች አንዳንድ የመንግስት ተቋማቶች ውስጥ እምነት እየፈጠረ ነው። ካለ ደግሞ መተባበር አለ። መተባበር ካለ ደግሞ ማሸነፍ አለ። ይሄ ለመምታት የተካሄደው ነገር ይህንን ራሱ ከዚህ ነጥዬ አላየውም። እሳቸው ያሉትን ነገር በደንብ ሚዛን የሚሰጥልኝ ሰሞኑ እየሆነ ያለውን ነገር ስንመለከት ነው። ምክንያቱም በፈለጉት ደረጃ አሁን ሰሞኑ በተደረገው የአየር ድብደባ በተፈለገው መጠን
እንትን አልተከሰተም። የሞት ግድያ ባሰቡት መልኩ አልሆነም። በጣም በተደራጀ መልኩ በጥንቃቄ ሚሽኑን መወጣት ችሏል። እንደገና ደግሞ ገንፍሎ የመጣውን ቡድንም እየመከተ ያለ ደሴም፣ ሌሎችም አካባቢዎች ያሉት እየመከተ ያለበት ነው። ስለዚህ የዚህን ማህበረሰብ ስነ ልቦና መከፋፈል የፈለገ ነው በዋናነት ይሄንን እያጦዘ ያለው። መንግስትም ደግሞ አሁን እስክንድር ላይ የተፈጸመውን ነገር በፍጥነት ማለት ነው እንደው 24 ሰዓት ባልሞላ ጊዜ ውስጥ ይሄንን ትክክል አይደለም የፈጸሙትንም እናጣራለን ብለው መግለጫ መስጠት ነበረባቸው። ትክክልም አይደለም። ምክንያቱም ለወሬና ለእንዲህ አይነት ፕሮፓጋንዳ ለሌላኛው ወገን ይህን የፈጸሙት አካሎች በውስጥ እስር ቤት ውስጥም ያሉ ሊሆን ይችላሉ፣ የአሳሪዎቹም ሊሆኑ ይችላሉ። እኔ እስር ቤትን አውቀዋለሁኝ፣ ታስሬበታለሁ፣ እሱ የታሰረበትን እስር ቤት። የሚገርምሽ አንድ ተራ እስረኛ የፈለገውን ማድረግ፣ ተራ ወታደር የፈለገውን ነገር ማድረግ የሚችልበት ቦታ ነው። መንግስት የመንግስት ትእዛዝ የማያስፈልግበት ማለት ነው። ተፈናቅለው ቢወጡ ብር የአምስት ዓመት የአስር ዓመት ደሞዛቸው ቢሰጣቸው ህሊና ከሌላቸው በደንብ አድርገው ግግግት ኮተሮች አስረው ሊገርፉሽ እና አካልሽን ሊያጎድሉ የሚችሉ በጣም ወንበዴ የበዛበት ቦታ ነው። ስለዚህ ይህንን ካወቀ መንግስት በፍጥነት ለዚህ መልስ መስጠት አለበት። ወሬ ሆኖ የሌላውን ማህበረሰብ ልብ እንዳይበትን። ሌላውስ ማህበረሰብ ኢትዮጵያ ውስጥ አሁን ዋጋ እየከፈለ ያለው ይሄ ይጠቅመዋል ኢትዮጵያ የሚለው ነው ደግሞ በብዛት ይህንን ተቀባብሎ እንትን ሲያደርገው የነበረው ማለት ነው። በእርግጥ እሱ ላይ የደረሰው በምንም ተአምር ሊድረስ ይገባል ብዬ አላስብም። ይሄን መቃወም አንድ ነገር ነው። ነገር ግን ይሄንን እያራገቡ አሁን ኦልሬዲ ምሳር የበዛበትን መንግስት ለማስጎንበስ መሞከርና የዛ አካል መሆን ተገቢ አይደለም። በጥንቃቄ እንዲህ አይነት ኢንኮምፕሌኖቻችንም ስናቀርብ ማንን በሚጠቅም መልኩ ነው ማቅረብ ያለብን የሚለው በራሳችን መጠየቅ አለብን ብዬ አስባለሁ። ከዛ ውጭ ግን ሌላኛው በቀደምም ስናወራ ነበር፣ ምንድን ነው ይሄ ሰሞኑን የታየው ነገር? እነዚህ ሰዎች እንግዲህ ተደብድበዋል፣ ብዙ ዋጋ ጦርነት አስቀያሚ ነገር ነው እና በመጀመሪያም በተወሰደው እርምጃ ብዙ ነገሮች አጥተዋል። አሁንም በኋላም በጦርነት እንዴት ነው ግን እንደዚህ ማህበራዊ ጎርፋቸውን እንዴት ማስተባበር ቻሉ? መረጃውን ማን ነው የሚሰጣቸው? በኢትዮጵያ ሰማይ ስር በአትሊስት እስከምናውቀው ድረስ የመረጃ ደህንነቱም የሳተላይት ያሉ መረጃዎች በሙሉ በኢትዮጵያ ሕዝብ በኢትዮጵያ መንግስት ስር ነው። ከዛ ባሻገር ትልቅ የዓለማችን ፕላኔታችን የሚቆጣጠሩ ሶስት ትልልቅ መንግስታት አሉ በዓለማችን ላይ ማለት ነው። በዋናነት አሜሪካ ነች። ከዛ ቀጥሎ ቻይና እና ራሽያ እንዲሁም የአውሮፓ ስፔስ ዩኒትም ጨምሮ ማለት ነው። በሙሉ ግሎብን የፎቶ የማንሳት ሳተላይት የመጠቁበት ነው ያላቸው። ሶ እነዚህ መረጃዎች ለእነዚህ የሚያደርሳቸው ማን ነው ነው እኔ የሞኒተርንም ብንመለከተው ለምሳሌ እነዚህ የዓለም አቀፍ ትልልቅ ኦርጋናይዜሽኖች ተነስተው በዚህ ጊዜ ይህን ሆነ ሲሉ ሄደው አላዩትም። መረጃውን ከሳተላይት አግኝተን ለምሳሌ አንድ ዛክ ነው ምናምን የሚባል ልጅ አለ ብዙ ጊዜ የሚያቀርብ እንትን ላይ እና የሳተላይት ምስሎች በደረሱ መሰረት እንዲህ አይነት ብለው በደንብ መረጃ አድርገው ወሎ ላይም የተገደሉትን ሰዎች ምናምን ስታይ ይሄ ለጋዜጠኛ መድረስ ከቻለ እነዚህ ጋዜጠኞች ደግሞ አጀንዳውን ሴት የሚያደርጉት የዌስቱን አጀንዳ ነው ወይም ደግሞ ፍሬም እያደረጉልን ያሉት ማለት ነው። ስለዚህ እነዚህ ሁሉ ፒሶች ስንገጣጥምና ሰሞኑን ባልጠበቁት መልኩ የኢትዮጵያ መንግስት በምድር ሲጠብቁት በአየር ሄዶ መቀሌን ሲደበድብ በአንድ ጊዜ ነው ከጫፍ እስከ ጫፍ የተነሱት ማለት ነው። ይሄ ለምንድን ነው ብናስብ ግልጽ የሚያደርግልን ፒክቸሩን በደንብ የሚሰጠን አሁን ደግሞ እሳቸውን ከሚናገሩት ተነስተን ብንመለከተው የተባበረ የተናበበ የመረጃ ቋት አላቸው ህዋቶች ማለት ነው፣ የአሸባሪ ህዋት ማለት ነው። ስለዚህ የኢትዮጵያ መንግስት በደንብ ይህን ማየት አለበት ብዬ ነው የማስበው። ትቀጥይበታለሽ። አሁን ሰሞኑን በዚህ በወሎ በተለያየ ግንባር መጡ። በዛ ሆ ብሎ የሄደው ማህበረሰብ እየታገላቸውም እያሸነፋቸው ነው። በዚህ በኩል እየታገሉ ሌላ ክፍት ቦታ ያያሉ እና በሌሎች መንገዶች እዚህ ጋር ያለው ነገር እንትን ሲል በሌላ መንገድ እየተሽለኮለኩና ቦታ ሲይዙ ወይም ለመያዝ ሲታገሉ ታያለሽ። እና ይሄ በደንብ ግልጽ ነው። በምንም መልኩ እዛ አካባቢ ያሉት ሽፍቶች በዚህ መልኩ አካባቢውን አውቀውት ብቻ ሳይሆን በየትኛው ክፍት እንደሆነ፣ በየትኛው ዝግ እንደሆነ፣ በየትኛው ብዙ ኃይል እየመጣባቸው እንደሆነ መረጃ አላቸው። ስለዚህ ጦርነቱ ከዛ በላይ እንደሆነ የሚያሳይ ነው። ስላቋረጥኩሽ ነው። ቀጥይበት። አይ በጣም ግልጽ ነው፣ ትክክል። ምክንያቱም በደንብ ካነበብ ነው እኮ መርሳት የሌለበት እነዚህ ሰዎች 30 ዓመት
ኢትዮጵያን ሲያስተዳድሩ መንግስት ነው፣ ሀገረ መንግስቱን መውጫ መግቢያውን ሲያስተዳድሩ የነበሩ ነው። በዚህ ስፔሻል የሽብርተኝነትን በመከላከል በሚባለው ሂደት ውስጥ ትልቅ ኮሚኒኬሽን አላቸው። እኔ ከፔንታጎን ስላለመውጣቱ ምንም እንትን እኮ ጥምርሽ፣ ይሄ የሚደርሳቸው መረጃ ከፔንታጎን አልወጣም ብዬ ለማለት የሚያስችለኝ ሌላ መረጃ አልወጣም ለማለት የሚያስችል ነገር የለኝም። እንደውም ወጥቷል ብዬ የሚለውን አንትኔን ክርክሬን እንዲያ የሚያጠናክርልኝ ነገር ነው የምናየው። ስለዚህ ይሄን ስንመለከት መውጫ መግቢያ እየሰጣቸው፣ ስለዚህ ጦርነታችን እኔ በግልጽ ማወቅ ያለብን የውስጥ የሀገር ቤት ጦርነታችን አሸባሪው ጉጅሌው ህወሓት መሆኑን አውቀን፣ ከዛ ውጭ ደግሞ በትግራይ ህዝብ በትዕቢት ከትግራይ ህዝብ ውስጥ ያለ የህወሓት ደጋፊ በእብሪትና በትዕቢት የተወጠረ ቡድንን መሆኑን መርሳት የለብንም። ሌላኛው ደግሞ በዚህ ትርፍራፊ ውስጥ የራሱን ቤት ለመስራት ወዲያና ወዲህ የሚል በቤንሻንጉል በዩ ወይም ደግሞ በወለጋም በሌሎች የኦሮሚያ ክልሎችን በኩል የሚንጠራወጽ ቡድን መኖሩን መርሳት የለብን። ምክንያቱም ልክ እዚህ ጋር ጦርነት ሲከፈት ወለጋ ላይ የተወሰደውን እርምጃ አስቢ። የሚነግሩን ድንገት ነው የሚመጡት፣ ክብብ ነው ማን መውጣት ነው። ኦፍኮርስ ሰላይ ውስጣቸው ሊኖር ይችላል። እሱ ብቻ አይደለም ግን የአካባቢ የውትድርና እንቅስቃሴዎችን እንዴት ማየት ቻሉ? እና ይህን ስናደርግ ትልቁ ስዕላችን ጦርነታችን ከውስጥ ካሉን ባንዳዎች ጋር ብቻ አይደለም። ይህን ብለን ብለን የምንለው ሁልጊዜ እንለዋለን፣ ግን መደጋገም ያለበት እና በደንብ ውስጣችን ሊሰርጽ የሚገባ ነው። እንድናየው የፈለጉትን ሳይሆን እንዳናየው የፈለጉትን እና እኛ ማየት የምንችለው ድረስ ሄደን ማየት አለብን። ይህን ስንሆን ብቻ ነው መተባበር የሚመጣው። ጎንደር ላይ ሌሎች የጎንደር አብዛኛው በሰሜንም በደቡብ ላይ ምንድን ነው ካልሽ መጀመሪያ ላይ መደናገጥ ነበረ። ከዛ በኋላ ግን መክቶ ወድሮ ጠራርጎ አስወጥቷቸዋል። ለምን? ስለተናበበ ማለት ነው። ጠላቱን በደንብ ጠንቅቆ ስላወቀ። ስለዚህ ጠላታችንን በደንብ መጠንቀቅን ማወቅ አለብን። ኢትዮጵያን ማንገቷ ላይ አስረው ሊጎትቷትና ትናንትና እኔ የውጭውን ይሄ የዌስቱን ፖለቲካ በሶስት መልኩ አያለሁ። አንደኛ በትናንትና ታሪካቸው የኢትዮጵያ ቀና ብሎ መሄድና እንደ ሀገር መቆየት ሁልጊዜ ሼም የሚያደርግባቸው ዝም ብሎ በጥላቻ የተሞሉ ቡድኖች አሉ። ከዛ ባሻገር ግን አሁን እየተለወጠ ያለ የዓለም ምንድነው የምድረው አስተዳደር እየተካካ ያለበት ጊዜ ነው። ዋናው አሸናፊ እየተደራደሩ ያሉበት ጊዜ ነው። ስለዚህ ይሄን ለማድረግ ደግሞ እንደ አፍጋኒስታን፣ እንደ ኢትዮጵያ፣ እንደ ሲሪያ ያሉ በጣም ስትራቴጂካል የሆኑ ፍልስጤምንም ጨምረሽ እንዲህ አይነት ቦታዎች በጣም ሁል ጊዜ ጦርነት ይበዛቸዋል። የዓለም ማለት የስርዓት ለውጥ ሊመጣ ሲል ሁልጊዜ የማይጠፋበት ነው። ስለዚህ እዛ ውስጥ መሆናችን አውቀን ደርግ ያንን በትክክል አንብቦና ምንድነው አንብቦ ህዝቡን ኮሚኒኬት አድርጎ ማሻገር ስላልቻለ ለወያኔ ጥሎን አልፏል። አሁን ያለው መንግስት አትሊስት ለማንበብ እየጠራና ራስን ኢትዮጵያን በእግሯ ሊያቆማት እየሞከረ ያለ በብዛትም ደግሞ የነቃ ትውልድ አለ። ይሄን አስተባብሮ ከዚህ ጋር ተባብሮ ይህንን ጠላት ዳያዳግም ከኛው ትከሻ ላይ ማንሳት አለብን የሚል ነው የኔ አስተያየት። እሺ፣ እንደው መቼም ህዝቡ ከህወሓት ጋር ያለው ነገር በጣም ግልጽ ነው። በጣም ግልጽና ግልጽ ነው። ማንኛውም የትም ቦታ ብትሄጂ ህወሓት ትልቁ የኢትዮጵያ ጠላት እንደሆነ በግልጽ ያመነ ህዝብ ነው። ነገር ግን የህወሓት ሴራ ምን ያህል የተወሳሰበ እንደሆነ የመረዳቱ ችግር ላይ ነው። ፊት ለፊት ጠላቴ ነው ትይውና በጎኑ ደግሞ የህወሓትን አጀንዳ የምታራምጂ ከሆነ ነው መሸነፍ የሚመጣው። ጠላታችንን በምን ያህል ደረጃ አውቀናል፣ በምን ያህል ውስብስብነቱን ተረድተናል የሚለው ላይ እኛም ቀድመንም ስንጀምርበት ነው። አሳይሽ ደጋግማ የምትለው ጠላቱን ያላወቀ ይሸነፋል ነው የምትሉት። ስለዚህ ጠላትን እስከምን ድረስ እናውቀዋለን የሚል ነው የተወያየ ነው። እሱ ውይይታችን ደግሞ ማህበረሰቡ እንዳይበተን፣ እንዳይከፋፈል፣ ሀሳቡን ትኩረቱን ከአንድ ቦታ ላይ አይኑን እንዳያነሳ ነው። ከዚህ ጋር ተያይዞ እኔ ሌላኛው ትልቁ ጠላት ብዬ የማስበው በፋሽስት ጣሊያን ጊዜ ጣሊያን ሲመጣ ጣሊያን ነበረ ጠላታችን። ከጣሊያን ጋር ተዋግተን ስላሸነፍን ነው እንጂ ሌላኛው ወጊያችን የነበረው የራሳችን የባንዳ ግሩፕ ነው። ይሄ ባንዳነት አሁን በሁሉም ዘርፍ ዋጋ እያስከፈለ ነው። ወሎ ላይም ይታያል። ደግሞ ይሄ የሀገር ውስጥ ጦርነት ላይ ማን ምን እንደሆነ ማታውቂበት አንድነን እኮ እንደው ቢልልን አንድ ቤተሰቦች ነበረን፣ ባይልልን ግን ጠላትና ወዳጅ ሆነናል። በዚህ ዘርፍ ግን ስለምንመሳሰል ብዙ ባንዳዎች ሰርገው ሊገቡ ይችላሉ። ስለዚህ አሁን ባለፈው ተናግረናል፣ እሳቸውም ክቡር አቶ ገዱም ተናግረዋል። እዚህም መሬት ላይ በየከተማው አሉ።
በተዘዋዋሪ የነሱ ደጋፊዎች፣ የነሱ ሰላዮች፣ ለነሱ ግብአት የሚሆኑ ነገሮች የሚሰሩ ኢትዮጵያውያኖች አሉ። በዚህ ደረጃ ላይ ነቅተን መጠበቅ ስላለብን እሱ ላይ ሀሳብ እንድሰጡኝ ይፈልጋሉ። አሁን አዲስ አበባ ውስጥ ብዙ ነገር እንሰማለን፣ የምናያቸውም አሉ። ማህበረሰቡ በምን ደረጃ ነው ጎረቤቱን እስከምን ድረስ ነው የሚያውቀው? ማን ምን ሊያደርግ ይችላል? የተከራየ ቤት ውስጥ ምን እያጠራቀመ ነው? ግንኙነቱ ከማን ጋር ነው? እያንዳንዱ ሰው ከዚህ በፊት ሰላይም ወታደርም መሆን አለበት የሚል ሀሳብ አንስተን ነበር። እሱ ወሎ ላይ በደንብ ሲተገበር በደንብ ይታያል። እና አሁን አየር ላይ ወጣ። ጠላቱን ባንዳውም በደንብ እየተነፈሰ እየወጣ ነው ያለው። እና በዛ ደረጃ እርምጃዎችም እየተወሰዱ ነው፣ ነገሩም ግልጽ እየመጣ ነው። ግን እዚህ ብቻ አይደለም፣ በየቦታው በየከተማው አሉ። በተለይ አዲስ አበባ ላይ ብዙ ስራ የሚሰሩ አሉ። አሁንም እኮ ተደራጅተው ልንገባ ነው 3 ቀን ቀርን 4 ቀን ቀርን ብለው ተሰባስበው እኮ የሚዶሉቱ የሚቀመጡ አሉ። በዚህ ላይ ደግሞ የተሰጣቸውን ሚሽን በየቦታ ላይ በወሬ በአሉባልታ ጥፋት በማድረግ ከዚህ በኋላ እነሱ ከተሸነፉ አጥፍቶ ጠፊ ነው ሊሆኑ የሚችሉት እና በየቤቱ የያዙት ነገር አናውቅም። እና በዚህ ደረጃ መሬት ላይ በተለይ የግለሰቦች ቤት ባለሀብቶች፣ ከዚህ ቀደም ከነሱ ጋር ሲሰሩ የነበሩ ሰዎች፣ በእርዳታ ስም እየተንቀሳቀሱ ያሉ የእርዳታ ድርጅቶች ጠቅላላ መፈተሽ አለባቸው። በዚህ ላይ አስተያየት እንድሰጡኝ ይፈልጋለሁ። በቀደም ትንሽ በየአካባቢው አንዳንድ መተራመሶች አይተን ነበር። ብዙ ነገሮችም መረጃዎችም እየወጡ ነው። በየሰፈሩ በየከተማው እኛ ሳናቀው የሚሰራ ሴራ በህዋት ብዙ ነው ያለው። አሳየሽ ወደ አንቺ ልምጣ። መቲ፣ እሱ የታወቀ ነገር ነው። እንደ እውነቱ ከሆነ ለመንግስትም ቢሆን ችግር የሆነው ሰላማዊ ሆኖ አገሬ ነው ብሎ ነግዶ አትርፎ የሚኖረውን የትግራይ ተወላጅ ወይም የሌላ አካባቢ ተወላጅ ዝም ብለሽ እየሄድሽ ቤቱን አትፈትሽም፣ እየሄድሽም ሀራት አታረጊውም። በዚህ ምክንያት እዛ ውስጥ ግን ያሉ አሁን እንደምንሰማው አዲስ አበባ ውስጥ ቁጭ ብለው ዶላር የሚቀይሩላቸው፣ እርዳታ የሚያደርሱላቸው፣ ሳቦታጅ የሚሰሩ ኢቨን እንደምንሰማው ከሆነ እንደ አዲስ አበባ ውስጥ 1 ለ10 የሚባል አደረጃጀት ሁሉ ተጀምሯል። እና ህዝብ ሞኝ መሆኑን ማቆም አለበት። ይሄ መንግስት ብቻውን የሚሰራው ስራ አይደለም። እኔ አይናችንን ከሱ ላይ አናንሳ የምለው ይሄ መንግስት የተቀበለው ሀገር ቀላል ሀገር አይደለም። እነኚህ ሰዎች ዘርፈው መሄድ ካለባቸው ሲባረሩ ሲሄዱ ተከትለናቸው እንዳንሄድ የቀረውንም አበላሽተውት ነው የሄዱት። ብዙውን ነገር አበላሽተው የ20 የ30 ዓመት የቤት ስራ ሰጥተው ነው የሄዱት። ቅድም ሰብል እንዳለችው ጎርፉ ግዝልዝሉ ነው መንግስት ሆኖ፣ ምክንያቱም አብዮት አይደለም ሪፎርም ነው ተብሎ ግዝልዝሉ ሁሉ ነው አብሮ ኢቨን መንግስት ውስጥም አሁንም እየገባው እና ሰላዩ እያደረሰብን ያለውን መከራ እያየነው ነው። ህዝብ ቁጭ ብሎ በሚሰጠው አጀንዳ ከመንጫጫት ይልቅ ጎረቤቱን፣ ሰፈሩን፣ እንቅስቃሴዎቹን በሙሉ መቆጣጠር አለበት። ቅድም እንዳልነው አዲስ አበባና ወሎ ተመሳሳይ ናቸው። ወሎ ውስጥ ብዙ ከተሞች የተያዙት የወሎ ህዝብ ጀግና ስላልሆነ አይደለም። በጎንደር በኩል ብዙ መቀጠል ያልቻሉት ጎንደሬው ከወሎ የተሻለ ጀግና ስለሆነ አይደለም። ግን ወሎ ውስጥ አኗኗሩ በራሱ በጣም ብዙ ዘሮች ተቀላቅለው የሚኖርበት በተለይም ራሳቸው በብዛት የትግራይ ተወላጆች ተዋልደውም ብዙ ነገር ሆነው የሚኖሩበት እና በፍጹም ለመለየት ማን ሰላይ ነው ማን ሰላይ አይደለም የሚለውን እንኳን ለመለየት ችግር ውስጥ የተገባበት ሁኔታ ነው ያለው እና እያንዳንዱ ሰው ለሀገሩ ፖሊስ መሆን አለበት። እያንዳንዱ ሰው ለሀገሩ መርማሪ መሆን አለበት። ይሄ በመንግስት ውስጥም አሁን ሄደሽ እንኳን የምታየውን ኢንፎርሜሽን ለፖሊስ ብትነግሪ ወይ ለመርማሪ፣ አንዳንድ የምንሰማው ነገር ሰምተው እንዳልሰሙ የሚያልፉሽ ብዙ አሉ። ምክንያቱም እዛ ውስጥ ያሉ ሰዎች አሉ። እኔ ደጋግሜ የምለው ይሄን ለማሰር እየተሞከረ ያለው አንድ ጠላት በጦርነት ሲመጣ ጣሊያን ያደረገው እሱን ነው። ጦርነት ከመጀመሩ በፊት ጣሊያን አገራችንን ለመውሰድ ሲያስብ ቀስ እያለ ህዝቡ መሀል ገብቶ ባህታውያን፣ የጣሊያን ባህታውያን በየሰፈሩ እየሄዱ በህልማችን አይተናል ኢትዮጵያን ካልሰለጠነችበት ምድር ጣሊያን ሊያሰለጥናት እንደመጣ አይተናል፣ ተቀበሉ ጣሊያንን እያሉ ህዝቡ መሀል እየገቡ መኳንንቱን በገንዘብ እየገዙ መኳንንቱን በባንዳነት እያሰለፉ
ጦርነት በመተኮስ ብቻ አይደለም መሸነፍ ማሸነፍም የሚቻለው መጀመሪያ ሰውን በስነ ልቦና በወሬ በመፍታት ነው። ሰሞኑን እየሆኑ ያሉ ነገሮችም ለኮንፌንሲቭ ሲጀምሩ አሁን ሰብለ ያለችው ለምንድን ነው እስክንድር በዚህ ሳምንት የተደበደበው? ይሄ ህዝብን መንግስት ላይ ከማስነሳት ህዝብን ይሄን መንግስት ከውስጥም ከውጭም እንዲወዘወዝ ከማድረግ ጋር ግንኙነት የለውም ወይ ይሄ ነገር? ወለጋን፣ እስክንድርን፣ ቤኒሻንጉልን፣ ወሎ እየሆነ ያለውን ስናየው ከከፈቱት ጦርነት ባሻገር አገር ውስጥ ደግሞ መንግስት ላይ ቀላል የማይባል ህዝብ በአመፅ ለማስነሳት እና ከየአቅጣጫው በወሎ በኩል ለምን ይመጣሉ እንዴ? ወሎ እነሱ እኮ የሚፈልጉት ሱዳን 40,000 የሰለጠነ ጦር አላቸው። ለምንድን ነው በዛ በኩል በወልቃይት በኩል ጀግና ከሆኑ ብዙ ሰራዊት ካላቸው እንደሚፎክሩት በጣት ሰው መሄድ የሚችሉ ከሆነ የሚያዋጣቸው እኮ እነሱ በወልቃይት በኩል ያለውን ኮሪደር ቢያስከፍቱ እና ደግሞ ወይም ደግሞ ጅቡቲን አሁን እንደሞከሩት ቢያደርጉ ነው። በወሎ በኩል የሚመጡት እንትኑ አላማው ህዝብ ማሸበር ነው። አዲስ አበባ ድረስ በቀላሉ እያጭበረበሩም ባንዳ እየገዙም ከተማ ትንሽ ከተማ ይዘው ለኢንተርናሽናል ሚዲያው ሪፖርት እያደረጉ እየገፉ ነው እየመጡ ነው የሚለውን ሽብር አሳይተው መንግስትን ለድርድር ማንበርከክ ኢንተርናሽናል ኮሚኒቲውም እንዲያግዛቸው ማድረግ ነው እንጂ በጦርነት የማሸነፍ ጉልበት ካላቸው እውነቱ ያኛውን መንገድ እስቲ ይሞክሩት ሄደው እንደውም ትልቅ አክሰስ የሚያገኙት ከዛ በኋላ አሜሪካኖቹም ሆነ ሱዳኖች፣ ግብጾች ሱዳን ተጠራቅመውላቸዋል። የማሸነፍ እድልና አዲስ አበባ የመድረስ እድል ያላቸው በዛ በኩል ያለውን ኮሪደር ቢከፍቱት ነው። ስለዚህ አቅም ያላቸው አይደሉም። በፕሮፓጋንዳና በውሸት ብቻ ነው እያሸነፉን። ሌላው በጭካኔ እና በዘረፋ የሚሰማሩት ሁልጊዜ በዘረፋ ነው ዘረፋ ነው። እና ህዝብ ይሄንን ነቅቶ ማየት አለበት። ጎረቤቱንም መንገዱንም ታክሲ ውስጥም እያንዳንድ ይሄ ግን ሲባል ኢኖሰንት የሆኑ ሰላማዊ የሆኑ ዜጎችን ሰላማዊ የሆኑ የትግራይ ሰዎችን ማጥቃት ማለት አይደለም፣ መጠርጠር ማለት አይደለም። ሆኖም ግን ማንኛውንም ምክንያቱም ሰላይ አሁን የትግራይ ሰዎች ብቻ አይደለም ሆነው የተገኙት። ይኸው አማራ ክልል አማራው ነው እየሰለለ ያለው፣ ኦሮሚያ ክልል ውስጥ ኦሮሞው ነው በየቦታው ያለው። እና ማንኛውንም ነገር ይሄ ከተራው ጫጫታ ወጥተን እያንዳንዱ ክስተት በየቀኑ እኛን ወደዛ አቴንሽናችንን ወደዛ ለመውሰድ ወደዛ እንድናተኩር ለማድረግ ነው። ነቅተን ዋናው ጠላታችን ላይ ካላተኮርን፣ ጠላታችንን ለይተን ካላወቅን በእውነቱ ተሸናፊ ነው የምንሆነው። ስለዚህ ላይ የምትዩ ካለሽ ጨምሬ፣ እነሱ አሁን እንግዲህ ለአንድ ለአስርም አንድ ለአምስትም አንድ ለምንም ይደራጃሉ። የሚደራጁት ኢትዮጵያን ለሚያፈርሰው ኃይል ጉልበት ለመስጠት ኢትዮጵያን ለማፍረስ ወይም እኛን ባሪያ ለማድረግ ነው። እኛ ግን እንደው በቀናነት በሰላም ለመኖር እንኳን በበቂ ሁኔታ እየተደራጀን አይደለም እና ምናልባት በየሰፈሩ መደራጀት ያስፈልገን ይሆን? እንግዲህ ይሄንንም እኛ ነን እያለን ያለ ነው። በመንግስት ስር ወይም በሌላ አቅጣጫ የመጣ ነገር የለም። ግን ወደድንም ጠላንም በምንም ጊዜ ሀገር ስትመታ ህዝቡ ነው የሚመታው እና ህዝቡም የራሱን አንድምታ የራሱንም እንቅስቃሴ ማድረግ ያለበት ይመስለኛል። እኔ አንድ ነገር አትንክ ጥሩ ወደ መጨረሻ ካነሳችሁ ሀሳብ ልነሳ ካሳየሽ፣ ለምሳሌ ለምንድን ነው ወልቃይት ላይ ያልሰራ ወሎ ላይ መስራት የቻለው ብለን መነሳት መቻል አለብን። እንደውም ወልቃይትን ካየሽው በጣም በቋንቋም ብቲ ከወሎ ባሻገር በጣም ትግረኛም አማርኛም በደንብ የሚነገርበት ቦታ ነው፣ ቅርብም ነው በብዙ ምክንያት ማለት ነው። ስትራቴጂካልም ሞክረው እምቢ ስላላቸው ማሸነፍ ስለማይችሉ ህዝቡን ጠንቅቆ ስላወቃቸው ትናንትና ላዩ ላይ የደረሰው መከራውን የወልቃይትን በአጋጣሚ ሆኖ የዛ አካባቢ ሰዎችን በቅርበት የማግኘት እድሉ በብዙ የወልቃይትን ማንነት አስተባባሪ የነበሩ ሰዎች ስለ ወልቃይት የሰጡኛን መረጃ ነበር። መጀመሪያ ወያኔ ገና በሰባዎቹ አካባቢ ገና እንደ በደንብ ተደራጅቶ እንኳን ወደ መሀል ሳይመጣ ያደረገ የነበረውን ነገር ይነግሩኝ ነበር እና አንዱ ትልቁ ነገር ያደረገ ነበር ወሬ ነበረም ይወስዱና ያው ደርግን በወቅቱ ያገኘው ሁሉ ዝም ብሎ ይበላ ስለነበረ በተወሰነ መልኩ ይመጡና አንድ ቤተሰብን ለሶስት ቦታ ይከፍሉት ነበር። እናት ለብቻ ሴቶች ሁሉና በሴቶች በኩል አድርገው ይጠሩና ቀኑ ሙሉ ለምሳሌ የዛ ቤተሰብ ላይ በአባትና በእናት መካከል ጠብ ካለ፣ በባልና በሚስት መካከል መቃቃር ካለ ያንን መቃቃር ነው እንደ አንድ ግብአት የሚወስዱት ማለት ነው። በቃ እንዲህ ለውጥ ሲመጣ እኮ ለሴቶች የምናደርግ ምናምናም ብለው ቀኑ ሙሉ ሲሰብኳቸው ይውላሉ። ከዚያ ደግሞ ወጣቱን በጭፈራ የደለቁ እንትን ሲሉ ወጣቱ ዘሎ ይገባል፣ ሙዚቃ ያገኘ መስሎት ማለት ነው። እሱን ደግሞ አይምሮውን በዛ ያጥቡና
እሱ ተመልሶ ይሄዳል። ከዛ አባት ሲመጣ ያው ቢያውቃቸው መግባባት ሁላ ሶስቱ እናት አባት ወይና ልጅ መግባባት ያቅተዋል ማለት ነው። እንደዛ አድርገው ነው ወልቃይትን መጀመሪያ የበታተኑት ማለት ማንነቱን በወቅቱ እንደዛ ለማሸነፍ የቻሉት እና ወልቃይትን ለመያዝ የቻሉበት የወልቃይት ህዝብ ስላላወቀ ጀግንነት ስለሌለው አልነበረም በወቅቱ። ነገር ግን ልጅ በአባት ላይ አባትን በልጅ ላይ እናትን በአባት ላይ አባትን በእናት ላይ አነሳስተው ከፋፍለው ይሄ ቅድም ብለዋለች ማሳየሽ ክፋታቸው ጥግር ሰውነት የሰውነት ልክ ስለሌላቸው ለመዋሸታቸው ጌጅ የላቸውም፣ መለኪያ የላቸውም። ውጤት እስካመጣላቸው ድረስ ምንም ነገር አምላካቸውንም ክደው ባህታዊም ሆነው ገዳማትን ደፍረው የገቡት እኮ ምንም አይነት የሚቆጥባቸው የሚኖሩለት ሌላ ነገር የላቸውም። አስካሳኩበት እነሱም ፈልገዋልም ኢትዮጵያን መበተን ወይም መግዛት ነው የሚፈልጉት። ስለዚህ ይሄን ሁለቱን ያሳካልናል ብለው የሚፈልጉት ሁሉ ያደርጋሉ። ምንድን ነው አሁን ወልቃይት በዚህኛው ዙር ለምንድን ነው አንዴ ረድቷቸው የኢትዮጵያ መንግስትም እድሉን አግኝተው ሲሄዱ መልሰው አካባቢያቸው ማስከበር ችለው ምንድን ነው ከነሱ ጥንካሬ መማር የምንችለው ነገር ብለን ማሰብ መቻል አለብን። ለሌላውም አካባቢ ላለ ኢትዮጵያዊ ማለት ነው። ወያኔ መግባት ስላልቻለ ነው በጣም እንግዲህ እንደውም በባለፉት 30 ዓመታት በጣም ትል እነሱ በእነሱ አቆጣጠር 42 ዓመት ብለው ሁሉ ይሄዱታል። ለገና ህወሓት ከተመሰረተ ጊዜ ጀምረው የሚያደርጉበት ሁኔታ አለ ወልቃይት አካባቢ ላይ እና እንደውም ዲሞግራፊ ሁሉ እስከ መቀየር የቻሉበት ቦታ ነው ከሌሎቹ ይልቅ ማለት ነው። ግን ምንድን ነው አሁን ያንን የእነሱን የክፋታቸውን ጥግ በደንብ ስላወቁ በዚህኛው ድሉ ሲመጣላቸው ጠራርገው ካስወጡ በኋላ የማይነቃነቅ የሶሻል እንትን ጥንካሬ ፈጥረዋል ማለት ነው። ስለዚህ ይህንን የአማራ መንግስት አካባቢ ያሉ አስተዳዳሪዎችም ምንድን ነው እዛ ጋ የሰራው እዚህ ጋ ያልሰራው ብለው ያ የሰራውን ነገር ወደዚህ ማምጥተው ህዝቡን አንቅተው ማደራጀት አለባቸው ብዬ አስባለሁ። በዋናነት እምነት አንድ ነገር ነው። ጠርጥር ከገንፎም ስንጥር አይጠፋም ነገር ነው ነገርየው ነው። ስለዚህ መጠርጠር ክፋት የለውም። ነገር ግን እንደተባለው 1 ለ10 ከሆነ እያደራጀ ከመጣም በዛው ያንኑ አደረጃጀት ወደ ራስ መቀየር ይቻላል ብዬ ነው የማስበው። ነቅተን ከጠበቅን ማለት ነው። ምንድን ነው የኢትዮጵያ ህዝብ ከዚህ በኋላ ቀይ መስመሩ ምን መሆን አለበት? በቃ አገሩን በተመለከተ ሀገረ መንግስቱን በተመለከተ የስ የተንፏቀቀ ብዙ ያን ያህል ጥንካሬ የሌለው ማለት ለመጠንከር እየጣረ ያሉ ድርጅት አደረጃጀት ነው ያለው አይደለ? የመንግስት መዋቅሩ። ስለዚህ ያን ላይ ጥያቄ ያንን የሚያጎንብስና ያንን የሚያዳክም ነገር በምንም ተአምር ማናችንም ኢትዮጵያዊ በየትኛውም የኢትዮጵያ ክፍል ላይ ያለን ስፔሻሊ ይህ ጦርነቱ እየተካሄደበት ያለው ማድረግ ያለበት ያንን እንቅፋት የሚሆን ከሆነ ያ የመጀመሪያ ሳይን ወይም ሬድ ፍላግ መሆን መቻል አለበት። ሬድ ፍላጎችን ማውጣት መቻል አለብን። ማን ነው ለምሳሌ ቅልቅል እንዳልነው ነው የወንድማችን እስክንድር መታሰር መደብደብ ለምንድነው የዛሬ 2 ሳምንት ያልደበደቡት? ለምንድነው የዛሬ ዓመት ያልተደበደበው? ለምንድነው አሁን የተደበደበው? ማን ነው ደብዳቢው? ይኖ ማንን ነው የሚጠቅመው? እንዲህ አይነት ጥያቄዎችን አድርጎ ውጤቱ የሚጠቅመው ሌላኛውን አካል ከሆነ ያ አጀንዳ በምንም ተአምር ኢቭን ለእስክንድርም የሚጠቅመው አይደለም ባይነኝ፣ በእኔ እምነት ማለት ነው። ስለዚህ እስክንድር በእርግጠኝነት እስከማውቀው በኢትዮጵያዊነቱ ላይ ጥያቄ ያለው ወንድም አይደለም። ኢትዮጵያዊነቱ ላይ ኢትዮጵያ ሳትኖር እኔ ልኑር ብሎ የሚል ሰው ነው ብዬም አላስብም። እና እነዚህን ጥያቄዎች አንገር መንግስትም ደግሞ በሂደት ለዚህ ጉዳይ ማለት በውስጥ ኢንተርናል በሆነ ነገር እሱን ጥያቄ ማቅረብ ይቻላል። ከዛ አልፎ ግን አገረ መንግስቱን ሊያዳክምና የሴኩሪቲ ሲስተም እምነታችን በህዝቦች መካከል ያለውንም እየሸረሸረ ከሆነ ያ አንዱ ቀይ መብራት ወይም ሬድ ፍላግ መሆኑን አውቀን የወያኔ ማንነት ማወቅ መቻል አለብን። በዛ መልኩ ራሱን ህዝቡ ማደራጀት አለበት። ሲደራጅ ግን ዋናው ከአስተዳደር መገንጠል አለበት ብዬ አላስብም። እና አስተዳደር ውስጥ ያለውን ደግሞ ጤነኛ የማድረግ ወገቡን አስሮ መስራት ያለበት ደግሞ መንግስቱም ጭምር ነው ብዬ ነው የማስበው። እና እነዚህን ነገሮች ከወልቃይት አካባቢ፣ ከአፋር አካባቢ፣ ከሌሎች የጎንደር አካባቢዎች የተወሰዱትን ልምዶች ወደዚህም አምጥቶ ህዝቡን አሰልጥኖ ማብቃት አለበት የሚል ነው የኔ እምነት። እና መወሰድ ይቻላል ማደራጀት ምንም ይሄ ድሮም ስንለው ነበረ ጠላታችን አንድ ብቻ አይደለም፣ ብዙ ጠላቱ የኢኮኖሚ ጠላትነት አለብን፣ የዓለም አቀፍ ፕሮፓጋንዳ አለብን፣ የጂኦፖለቲካል ይሄ አካባቢያዊ የሆነ የፖለቲካው ጭነት አለብን። እነዚህ ሁሉ የውስጥ ጠላቶች አሉ፣ ያልታረቁ ብዙ፣ በዚህ ውስጥ ማትረፍ የሚፈልጉ ብዙ ነጋዴዎች መኖራቸውን አውቀን ራሳችንን የማይታለፍ መስመር ማዘጋጀት አለብን። ህዝቡ ሚዲያው ምን እንደውም ሚዲያው በጣም በሶሻል አክቲቪስት ላይ ያሉ በዩቲዩብ ያቸው በፌስቡክም በዩ በምድር ላይ ያሉትም አደረጃጀቱን በዛ መልኩ ትልቁን መዋቅር መንግስት የሚለውን ነገር አድርገን ከዛ መለስ ያለውን ግን
ሁላችንም ተደራጅተን መጠበቅ አለብን። ካስፈለግን መሰፈራችንን፣ አካባቢያችንን ወያኔዎች በሚያደርጉት የሰውነት ባረከሰ መልኩ ሳይሆን ጥበብ በተሞላበት ሬድ ፍላጎችን ምንድን ነው ማየት ያለብን አካባቢ ላይ እንዲህ አይነት ነገር ሳይ ሳይኖቹ ምንድን ናቸው? ለምሳሌ ጥናት መደረግ አለበት። ሳይኖቹ ምንድን ናቸው? ህዋ ሲገባ የወሰዳቸው የተጠቀመባቸው ስትራቴጂዎች ማለት ነው። እና እነዛን በየቦታው በስልጠና መዋል አካተው በደንብ ስልጠና ቢሰጥ በየአካባቢው ቢደራጅ ገበሬ ስፔሻሊ ይሄ በጣም ጥግ ጥግ ያለው ለሚዲያው ሩቅ የሆነው አካባቢ ላይ በደንብ ስራ መሰራት አለበት የሚል አስተያየት ነው ያለኝ። መልካም፣ በጣም አመሰግናለሁ ባልደረቦቼ። እንግዲህ በቅርቡ ወደ ወሎ አካባቢ እየተንቀሳቀስን እንደነበረ እና እዛ ያለውን እርዳታ አድርሰን መተን በተጨማሪ ዙር እያሰባሰብን እንደሆነ ማህበረሰቡ ያውቃል። ለጊዜው ግን የኢሳት ቢሮዎች ስለተጨናነቁ ስቶሬጅ ወይም ግምጃ ቤት የሚሰጡን ሰዎች በማስታወቂያ ጠይቀናል። እሱን እያሰባሰብን ነው። እሱን ስናሰባስብ ነው ቦታዎቹ የምንነግራችሁ እና ወደዛ እንድትልኳቸው የምናደርገው። ለጊዜው የምታሰባስቡትን እቃ ግን በየአይነቱ እንድታስቀምጡልን፣ የሴት ለብቻ፣ የወንድ ለብቻ፣ የህፃናት ለብቻ እና ምግብ ለብቻ እንድታደርጉልን አደራ እንላለን። ቦታዎቹን በየአካባቢያችሁ እያዘጋጀን ስለሆነ እነሱን እስክንነ ነግራችሁ ድረስ ወደ ኢሳት ቢሮ የሚመጡት እቃዎች ለጊዜው እንዲቋረጡ እንለምናለን። ምክንያቱም ቦታ ስላጣን ማለት ነው። ምናልባት በሚቀጥለው ሳምንት በቅርቡ ብዙ ሳይርቅ ቦታዎችን በየአካባቢው ሰዎችም በኛ ቦታ መጠቀም ስላላችሁ ያሉንም ሰዎች እየመጡ ስለሆነ እሱን አንዴ ጨርሰን ወደ እናንተ ስለምንመጣ በትዕግስት እንድንቆዩ አደራ እንላለን። ከዛ ውጪ ግን በተለይ በየሆስፒታሉ ያሉ የኢትዮጵያ በትግል ውስጥ የነበሩ ወታደሮች፣ የመከላከያ ሰራዊት፣ ማንኛውም ወታደር በቂ ነገር እያገኘ እንዳልሆነ እየሰማ ነው። አሁን ሰዎች በየሆስፒታሉ እየዞሩ አንዳንድ ነገሮች እያቀረቡ ስለሆነ እሱን ነገር ለማሳሰብ እንወዳለን። የትም ቦታ ነው ሆስፒታል እየተላኩ ያሉት፣ በዛ በአደባባይ ወጥተው በግንባር ወጥተው ህይወታቸውን መስዋዕትነት ከፍለው ታግለው የመጡ ወታደሮች የመንከባከብም ግዴታ አለብንና ይሄን ነገር በየአካባቢው በየከተማው ያለውን ሆስፒታሎች እየጠየቃቸው ምን ያስፈልጋል እያላችሁ የሚያስፈልገው እንድታግዙ አደራ እንላለን። ከዚህ ጋር ተያይዞ ደግሞ ግንባር ላይ ያለው ማህበረሰብ እንደዚሁ ችግር እንደገጠመውም ነግሮናል። ከዚህ በፊት ስንቅ የሚያቀብለው ደጀን የሚሆነው የአካባቢው ማህበረሰብ ነው። የአካባቢው ማህበረሰብ ከዛ ሲርቅ ስንቅ መቅረቡ ይቆማል። በተለይ ለልዩ ኃይሉና ለሌላው ወታደሩም እጁ ላይ ያለው ኮቾሮም ሊያልቅ ይችላል እና ይህን ነገር ታስቦ በየግንባሩ ለሚታገለው ወታደር ሆቴሎች፣ ባለሀብቶች ይሄን ነገር እንድታስተባብሩ የመላኩን የማድረሱን ነገር በእኛም በኩል መሄድ ይችላል። እዛ አካባቢ ያሉ ሰዎችንም ማገናኘት እንችላለን፣ ወደ እኛም ጥያቄዎቹ ስለመጡ። እናንተ ግን ይህንን ኃላፊነት ወስዳችሁ በሳምንት አንድ ቀን ሁለት ቀን የሚቻለ ሁለት ቀን ሶስት ቀን የሚቻለ የተወሰኑ ምግቦች እንድታደርሱላቸው አደራ እንላለን። ይሄ በጣም በአስቸኳይ መደረግ ያለበት ነገር እንደሆነ ለማሳሰብ እንወዳለን። ወደ ከተፈናቃዮች ጋር ባለው ግንኙነት ያው እያሰባሰብ ነው። ጊዜው ሲደርስ ሁሉንም እናደርሳለን። ወደ እናንተ መምጣታችን አይቀርም። ይሄ ቅድም ያልኩትን በየሆስፒታሉና በግንባር ላለው ማህበረሰብ ግን የመድረሱ ነገር ዛሬ ነገ እንዳትሉ አደራ እንላለን ማለት ነው። እንግዲህ የዛሬ ውይይታችን በዚሁ ተፈጽሟል። ውይይታችን የነበረው በዋናነት ሽሽትን፣ ባንዳነትን፣ መከፋፈልን፣ በስርዓት አለመደራጀትን፣ በፕሮፓጋንዳ መፈታትን እንዲሁም የውጭዎች ስለላ ምን ይመስላል፣ የህወሓት ወዳጆች በየአካባቢው የሚያደርጉትን ሴራ ማወቅንና የተሸናፊነት ስሜትንም ማሸነፍ እንዳለብን አጽንኦት የሰጠንበት ነው። ባልደረቦቼ መታሰቢያ ቀጸላ፣ እኔ ከዚህ ከአዲስ አበባ ስቱዲዮ፣ አሳየሽ ታምሩ ከአዲስ አበባ ስቱዲዮ፣ ሰብለ ወርቅ ታደሰ ከአውስትራሊያ ብሪስበን በጋራ ነበረ ከእናንተ ጋር የቆየ ነው። በሌላ ፕሮግራም ሳምንት እስክንመጣ ሀገራችንን ሰላም ያድርግልን።